ስለዚህ ባላንስ ለማስጠበቅ ነው ደቡብ ክልል የሚባለው እንዳንድ ድምጽ ተደርጎ የመጣ ፕሮባብሊ ሾሳና ላይ ቢሆን ሾሳና ላይ ቢሆን ሀዲያ ነው ዙሪያውን ያለው ዝም ይልና ከተማዋ ከለማች ካማረች የኔ ናት ይላል እነዚህ ከሳሪ ነው በዋሳ ይታየው ሞዴል ዞን ከነበርክ ክልል ስትሆን አንድ ብር አይጨመርልን ብለዋል ግን ክልሉ ላይ ያለው የክልልነት ጥያቄ ብቻ ነው ወይ ሌሎች ጥያቄዎች የሉም በቀጣዩ የፖለቲካ ተኩሳት ከዛ እንደሚነሳ ማለት ነው አሁን ከረንትሊ ፌደራል መንግስት የክልሉን ጥያቄዎች እንዴት ነው ያስተናገደ ያለው አሁን ጥያቄው ምንድነው ሲዳማ ከተፈቀደለት ተመሳሳይ ጥያቄ አንስተልኛል የማይፈቀድም ስለ ሲዳማ ክልልነት መፍቀዱ ነው ብሎ በማሰብ ያ ነገር እንዲ የሚሰጥቶ አይመስልሽም አስተዳደሩ ራሱ ያው ይሄ መንግስት እኮ አሁን ትክክለኛ ቀለሙን አጣቀ ዝም የዘውግ ፌደራሊዝሙን ማለት ነው የምትጠብቅ አይደለህም ብሎ ዶክተር አብይን ይከሳሉ አስተዳደሩ ማለት ነው ይሄ አስተዳደር ደግሞ መልስ የሚሰጠው አረኔ በደንብ ነው የምጠብቀው ሚለውን የሚሰጠው ሲዳማን ምሳሌ በማንሳት እሺ ሲዳማን ምሳሌ አንስቶ አቺመንቱ የሚነግረው ሰው ጸጥቶታል ማለት ይችላል አትችልም አላ ምንም አላው ጸጥን ያሉት እንደውም የክልል ጥያቄ ተረሳ በቃ ተተው ለምን አገር ያለችበት ሁኔታ ገብቷቸዋል ተቀሙ ምን ቢሆን ነው ይሄ ሁሉ የክልልነት ጥያቄ ተነሳው ብሔረሰብ መሆን በኢትዮጵያ ጣፋንተ ላይ ራስ ውሳኔ መስጠት ኃይልን የሚያቀዳጅ ነገር ነው ብሔረሰብ ሆነ ክልል ነው ኖ አይሄማ የህዝቡ ሳይሆን የህዝቡን የሚመረው ፖለቲካ አመራር ላይ ያለውት ያሉት ሰዎች የስልጣን ጥማት ያመጣው ጥያቄ ነው የሚሉ አሉ የሆነ ነገርን እኮ ስሙን አጥፍተ አክፍተ ምናምን እኮ ሶሉሽን አይመጣ በሆነው ልክ መረዳቱ መሰለኝ ጥሩ ነገር ጥኝ ብለው ስልጣኑን ዝምባቸው እንደ ባዲን ነበር መቀጥቀጥ ያለባቸው እንጂ ስልጣናቸውን ተተኩስር ቤት እስከ መግባት ሄደዋል ገመንስቱን ወደ ገመንስቱ የጻፈውን ነገርም ጣልታ እንዴት ይሆን አይሆን ስለዚህ ወላይታ ሲመጣ አዲስ ክልል አሁን ተካፍለው ከጨረሱ ጀምረዋል ወረድ ያንዳንዱ ክልል የሚሆነው ሁሉ ልዩ ኃይል ሊገነባ ነው ከማን ቀንሶ ከባጀቱ ቀንሶ ማን ይመጣበት ነው ልዩ ኃይል ተሰለጥነው መጀመሪያው ሲዳማ ክልል ሆነ አሁን የቀረው ማን መሰለ ጌዲዮ ነው ጌዲዮ ከዋናው ደግሞ ተለይቷል ጂኦግራፊካሊ እሱን ራሱ እንደመከራከሪያ ያነሱ ነው በይዝ ዞረን ነው እኛ አሁን መሃል ላይ ሲዳማ ገብቷል ክልል ነው ደቡብ ትነዳለ እዚህ ስትመጣ ሲዳማ ነው ከዛ ደግሞ ሌላ ደቡብ ሌላ ደቡብ የሚል እንደዚህ አይነት ጂኦግራፊካሊ በጥባጭ ነገርም እንዳይኖር ኮንሲደሬሽን ውስጥ ይከተታል ይሁንና ራስን በራስ ማስተዳደር ከሚለው ጽንሰ ሐሳብ ጋር አይጋጭም ስለዚህ ህዝቡ እየጠየቀ ያለው የህገ መንግስት ጥያቄ ህገ መንግስቱ ይፈቅድልኛል ስለዚህ በህገ መንግስታዊ መንገድ ነው መመለስ ያለበት ወይ ክልሉን መፍቀድ ወይ ደግሞ ህገ መንግስቱን ሪቫይዝ ማድረግ ነው አማራጩ እንጃው መንግስት እየሄደበት ያለው አደገኛ አካሄድ ነው ቋንቋና ዘውግ ካለኝ ዘውግ የሚያስብልኝ ቋንቋ አስካለኝ ድረስ ፖቴንሻሊ ከመንግስት ምንድነው ክልል ይኖረኛል ነው ብሎ ቢከራከሩ ምን ተመልሳለ ጤናስተለኑ ድብት ሰዎችቻችን እንዴት አላችሁ? የኢትዮ ንቃት ነው እንደተለመደው ወቅታዊ ፕሮግራሞችን ያነሳሳንና መስከረም አብራናችሁን ቆያለን። ዛሬም ያንኑ እናደርጋለን ከኛ ጋር አብራችሁን ቆዩ። መስኪ እንዴት ነሽ? ሰላም ነው። እንዴት ነህ? ዛሬ እንግዲህ በደቡብ ክልል ወቅታዊ ጉዳዮች ላይ ቆይታ እናደርጋለን። ይታወቃል የደቡብ ክልል ከሌሎቹ የክልል አደረጃጀቶች የተለየ አደረጃጀት እንዳለው ይታወቃል። ሌሎቹ በብሔር ሲደራጁ ደቡብ ክልል ውስጥ ግን በጣም ብዙ ብሔሮች አንድ ላይ ተጨፍልቀው ያን ህገ መንግስቱ ሲሰርቅ ጀምሮ ይሄ የክልል አደረጃጀት ሲመጣ ጀምሮ ከሌሎቹ በተለየ ብዙ ብሔረሰቦች አንድ ክልል ውስጥ እንዲሆኑ ተደርገው የተቋቋመ የተመሰረተ እንደሆነ ይታወቃልና እንደው ነገሩን ከዛ ከታሪካዊ አመጣጡ ጀምሮ ለማየት ከሌሎቹ እንደዚህ በእንዲሉቹ በብሔር በቋንቋ ተብሎ ክልል ሲሰጣቸው ደቡብ ክልል ግን እነዚህ ሁሉ ብሔሮች አንድ ላይ ተደርገው እንዲመሰረት መሆኑ ለምን እንደዛ ሆነ? ከሌሎቹ የተለየ አደረጃጀት ደቡብ ክልል ላይ ለምን ተፈጠረ? ከአመሰራረቱ ከዛ ለምን ወደሚለው እንሄዳለን። አመሰራረቱ እንዴት ነው እንዳልከው ነው ሌላው በቋንቋ ሲሆን እነሱ አንድ ላይ የተለያየ ቋንቋ ያላቸው 45 የሚደርሱ ብሔረሰቦች አንድ ላይ ነው። እሱ ግን የሆነው ባንዴ አይደለም። በሽግግሩ ወቅት ምንድነው የነበረው? ከሽግግሩን በፊት ራሱ የደቡብ ምሁራን የሚባሉ አሉ። ለምሳሌ በስንብጥቅስ ከየህዋት ተቸለላቸው ያዲክ ተቸለላቸው በትግሉም በምንም ያልነበሩ ማለት ነው። ነፍሱን ይማርጋሻ ሰፋጫቡ የታወቀ ሰው ነው። እሱ ጣቱ ተስፋይ አብይሶ የሚባሉ ሰው እንደዚህ በየነ ጴጥሮስ ራሱ ዶክተር በየነ አንድ ላይ ሆነው ሁሉም በብሔር ሲደረግ
እንደ አይዲያ ምንድነው ያነሱት? የደቡብ ህዝቦች ያው ብዙ ናቸው እንደሚታወቀውና ለእያንዳንዱ ክልል መስጠት ደካማ ክልሎችን ማምጣት ነው። አሁን በኋላ እናየዋለን። አንድ ክልል ስትመሰረት የልማትን ቱን ኦፍ ኮርስ ደቡብ ላይ ጥሩ እንትን አላችሁ የሪሶርስ የምን ችግር የለም፣ ግን ብዛቱ የቆዳ ስፋቱ ምንም ትንሽ የሆነ ደካማ ክልል ከመትሆን አንድ ላይ መሆን ይሻላልና የደቡብ ኮአሊዥን ያስፈልጋል የሚል ሐሳብ አምጥተው ነበር እነ ጋሻ ሰፋ ጫቡ ማለት ነውና እነ አቶ ተስፋ ቢሶ ዶክተር በየነም በዚህ ስማማልና እነዚህ የገዡ ፓርቲ አሁን ከእንትን የመጣው በ83 ከጫካ የመጣው ምናምን ተቼ ሌላችሁ ናቸው እና ያንን ሐሳብ አመጡ። የደቡብ ህዝቦች ኮአሊዥን ያስፈልጋል የሚለው ኦሪጅናል ሐሳቡን ያመጡት እነሱ ናቸው እነ አቶ ተስፋ ቢሶ ምናምን ማለት ነውና እሱ ምንድነው የሚባለው የደቡብ ኢትዮጵያ ህዝቦች ህብረት አንድነት እንደዚህ የሚባል ፓርቲ ለመመስረት እንደዚህ አይነት እንቅስቃሴ ያደርጉ ነበር እነሱ። አሁን እንደምታውቀው ህወሓት እሱ ያልሰራው እሱ ሜንተር ያላደረገው ብሔርተኛም ሆነ ብሔር ዘለል ድርጅት ያው አይፈልግ ባንክሮ ነው የሚያዩና ኦፍ ኮርስ እንትን ላይ ነበሩ ሽግግሩ ላይ ወክለው አሁን ዶክተር በየና ሀዲያን ይሄኛው እንደዛ ወክለው ነበሩ መኖሩን ጋሻ ስፋ ጫቦም ነበሩ። ግን በጥሩ አይን የሚያቸው አይደሉም ህወሓት እነዚህን ሰዎች። ለምን በንባብም አሁን የጋሻ ስፋን ባወራ የሌሎቹ ብዙ ባላቅም ዶክተር በየነም ያው የተማሩ ሰው ኢጁኬተር ናቸው። ግን ጋሻ ስፋ ማለት በደንብ ያነበበ ሰው ነው። በጣም አዋቂ ሰው ነው። ሲጽፍም ሲናገርም በደንብ ጎበዝ ሰው ነው። እና እንዲህ ዝም ብለህ በአንድ ቦይ ከተህ እንደዚህ ፍሰስ ብትለው ሽ ሚል ሰው አይደለም። ያ ደግሞ ከህወሓት ቬሪ ግራንድ እንትን ጋር ይጋጫል። ስለዚህ አልፈለገም፣ እነሱን ወደ ማሳደድ ገባ ህወሓት። ግን ሀሳባቸውን ወስዷል። የደቡብ ህዝቦች አንድ ላይ ኮአሊዥን ያስፈልጋል የሚለውን ወስዷል። እና ምን አደረገ ህወሓት በሽግግሩ ወቅት አሁን ደቡብ በሚል የምናውቀውን ክልል የአምስት ክልሎች ክላስተር አድርጎ ከሰባተኛው ክልል በቁጥር ነበር ያው ታስታውሳለህ፣ ክልል አንድ ትግራይ፣ አፋር፣ ክልል ሶስት አማራ እያልክ ሰባተኛው ላይ ሲደርስ የአሁኑ ደቡብ ጋር ይደርሳል። ከሰባተኛው እስከ 11ኛው ክልል የነበሩ ክልሎች ደቡብ ውስጥ ነበሩና የራሳቸው አሁን ምንድን ነበር አፈጣጠሩ? የራሳቸው ፓርቲ ይኖራቸውና ግን በአንድ ክላስተር ውስጥ ሆነው ያ ክላስተር አድርጎ የሚያቅፋቸው ፓርቲ ደሂዴግ ይባላል። የአሁኑ ደሂዴን ነው፣ ደሂዴግ ይባላል። ግን እንደ ክልል ከአምስት ስድስት ሰባት ሰባት ስምንት ዘጠኝ አስር አስራ አንድ ተብሎ ነበር የተለያየ ክልል ማለት ነው። አሁን እሱ በክላስተር ተይዘው በአጠቃላይ ግን የሚያቅፋቸው ክልል ማን ነው? ደሂዴግ የሚባል ነው የነበረው። ግን ፓርቲ እንዳለ አትርሳ። እዛ ውስጥ ከሰባት እስከ አስራ አንድ ያሉት አምስት ክልሎች አምስት ፓርቲ ነበረ ማለት ነው። እንደሱ ሆኖ ቆየ። ይሄ ራሱ ኢህአዴግ ሜንተር እያደረገ ማለት ነው ያቆየው። አሁን ደኢህአዴግን ካቆየ በኋላ እንትኑ ምንድን ነው የሚሆነው? እነዛ ሰዎች ሄዱ፣ በቃ አውት ኦፍ ከጨዋታ ውጭ ተደረጉ። እነ ጋሻ አሰፋ እንደውም በመሳደድ ምናምን ማለት ነው። ዶክተር በየነም ሌላ ፓርቲ መሰረቱ፣ ያው እንትን ተባለ። እሱ ምንድን ነው የተደረገው? ፋይናሊ አሁን ከደኢህአዴግ በኋላ ጥፋቱ እዚህ ጋር ነው የሚመስለኝ የሚጀምረው። አሁን ደኢህአዴግ መኖሩ ክላስተር ተደርገው ይሻላል ነበረ። አሁን ምን አደረገ እዛ ህወሓት እንደመጣ የሞግዚት አስተዳደር ነበረው እና ሰዎችን በግልጽ ይልካል። ሞግዚት ብሎ ደቡብ ላይ አንድ ቢተው በላይ የሚባል ሰው ነበረ፣ የደቡብን ፖለቲካ በደንብ የሚያምስ ሰው። ሰለሞን ጢሞ የሚባል የኦሮሚያን እንደዛ እየተባለ እነ በረከት የአማራን አይነት ነገር ሞግዚቶች ይልኩ ነበር እና አቶ መለስና ቢተው በላይ የሚባለው የህወሓት ሰው ናቸው የመከሩበት ነው እንግዲህ ነገሩ። አዋቂ የውስጥ አውቅ ሰዎች የሚሉት በሁለቱ ምክር ብቻ ደኢህአዴግ ሆኖ ጥላ ሆኖ የነበረው አሁን ጥላ መሆን ግንባር መሆን፣ ደኢህአዴግ ግን ግንባር ነው ሪፕሬዘንት የሚያደርገው። እንደሱ ሆኖ መቆየቱ እና አንድ ፓርቲ መመስረቱ ይለያያል። እነዚህ ሰዎች ክልሎቹ እንዳለ አክቲቭ ናቸው፣ ግን አቃፊ ፓርቲ ነው የነበራቸው። ከዛ ምን ተደረገ? ደኢህአዴግን በአጭር ጊዜ በአንድ ቀን ውሳኔ፣ በማን ውሳኔ ውስጥ? ያው በመለስና በአቶ ቢተው በላይ ነው የሚሆነው። በሁለቱ ብቻ ውሳኔ ምንም ኮንሰልት ሳይደረጉ ክልሎች እንትን ተባሉና ታጠፉና ተዋህደው ደኢህዴን የሚባል በአንድ ሌሊት ተመሰረተ። አሁን በቂ ዲስካሽን አልተደረገም። ኮንሰንቱ መጠየቅ ነበረበት። ትልቁ ስህተት እኔ ከሱ ነው የሚጀምረው የሚመስለኝ። ከዛ ደኢህዴን የሚባል ተፈጠረና በቃ እነዛ ውስጥ የነበሩት በክላስተር ውስጥ የነበሩ ፓርቲዎች ደኢህዴን ናችሁ ከዛሬ ጀምሮ ስማችሁ ደኢህዴን ይባላል ተባለ። ምንም ፈራረሰ፣ ወደ ዞንነት ተቀየሩ እነዛ ክልሎች ማለት ነው። በጣም ትልቁ ስህተት ከዚህ ነው የሚነሳው። አንደኛ ኮንሰንት ማድረግ ማግኘት አለብህ። ሰዎቹ መጠየቃለ የቱ ነው የሚሻላችሁ? ምክንያቱም የተመሰረተው ፓርቲ የብሔር ብሔረሰብ ዲሰንትራላይዝድ የሆነ አስተዳደር ከተባለ አንተ መጠየቃለብ ብሎ ላይ አይጫን።
እሱን አተደረገ ደሂዴን በዚህ መንገር ተመሰረተ በሩጫ ማለት ነው። አሁን በዚህ ሰዓት እንዳልኩ ነው ኮንሰንት የሌለው ነገር ተደረገ። ግን ለምንድን ነው ቀደም አንተ ያነሳው ጥያቄ እንዴት ተመሰረተ ለምን ተፈለገ ለምን ሮጦ ማጠፍ ተፈለገ ወደሚለው ስትሄድ አሁን ህዋት እንደሚታወቀው ማይኖሪቲ ነው በኢትዮጵያ ስታይ ቁጥሩ ትንሽ ነው ህዋት ወክለዋለሁ የሚለው የህብረተሰብ ክፍል ማለት ነውና ግን የሚሊተሪ ኃይል አለው የፖለቲካ የበላይነት አለው ታግሎ ነው የመጣው ምናምን ማንንም እሱ እንትም ያደርግ የለም የሚያልፈው የለም በእንትን ግን ስቲል ምናለ የብሔር ፖለቲካዊ ቁጥር ጉዳይ ስለሆነ ማይኖሪቲነቱን አይረሳው ስለዚህ አማራ የሚባል ማጆሪቲ አለ ኦሮሞ የሚባል ማጆሪቲ ክልል አለ እነሱን ክልሎች ማሾር መቻለህ ነው ዋናው ነገር ስልጣን ላይ ማቆየት የሚያስችለው ማለት ነው እሱ እነዚህ ሁለቱ ለብቻቸውም ሆነ ወይ አንድ ቀን ግንባር ቢገጥሙ ለዋት ባላንስ ወዲያው ነው የሚወድቀው ዋት የቁጥር እንትን የለው ስለዚህ ባላንስ ለማስጠበቅ ነው ደቡብ ክልል የሚባለው እንደ አንድ ድምጽ ተደርጎ የመጣው እና የፖለቲካ ሚዛን መጫወቻ ነበር ደቡብ ክልል ስራውት የህዋት እንትን መባያ ማለት ነውና በዚህ ምክንያት ነው ተጨፍልቆ ደሂዴ ግባንድ ለሊት ደሂዴን ለመሆን እንትን የተባለውና ሌላው ደሂዴን ሲሆን አሁን ሪሶርስም ህዋት በየቦታው ይሄዴ መቆጣጠር ነገር አለው እንደሚታወቀው ስለዚህ ሁሉም እነዛን ክልሎች ሪሶርስ አለ ደቡብ ላይ ደግሞ በደንብ እነሱ ሪሶርሶች ኤክስፕሎይት ለማድረግ አዳዲስ የኢኮኖሚ ኤሊቶች የመፍጠር እቅድ ነበር ህዋት እነሱን ወደዛ ለማሰማራት ኮማንድ ፖስቱ አንድ ጋ ቢሆን ክልሉ አንድ ቢሆን ይመቻል ኦፕረስ ለማድረግም ለመቆጣጠርም ለምን ስለዚህ እነዚህን የተበታተኑትን አንድ ላይ አድርጋ ታዘጋጃለ በደንብ ያዘስክ እንትን ለማድረግ ማለት ነውና በዚህ መንገድ ነው የተመሰረተው ምክንያቱ ደግሞ የፖለቲካ ባላንስ ማስጠበቂያ ነው ግን ሁሌም ያመቀው ነገር ታምቀው ነው እንደ ሄደን የመጣው እምቃ ካለ ይፈነዳል አንድ ቀን የሰው ልጅ መመታመቅ አይፈልግም ሳፎኬት ታረጋለ ፖለቲካሊ ነጻነት ትፈልጋለ ይፈልገ ያመቀው ክንድም ደግሞ ይዝላል አንድ ቀን ስለዚህ አሁን ደቡብ ላይ ተካሄደው ያ ነው የህዋት እጅ ሲዝል ውስጣቸው የነበረውን ጥያቄ ህዝቦቹ ማንሳት ጀመሩ ህገ መንግስታዊ ባኪንግም አላቸው አሁን ህገ መንግስቱ የሚለው ምንድን ነው ምንም እኮ ብሔረሰብ ሆነ ክልል ለመሆን ምንም ሪስትሪክሽን የለውም ቋንቋ ብቻ ካለ 10ም ብትሆን ፖቴንሻሊ መብት አለ ብሔረሰብ ነኝ ክልል ካልክ ሚከለክል ነገር የለም እሱንም ጽፈ ሰዎቹንም አመቃ አይሆንም እና ስታቱ ዛ ላይ ይመስለኛል በዚህ አደረጃጀት ዙሪያ ግን የደቡብ መሆራን የፖለቲካም ለሚንቀሳቀሱት ይሁን ሌላ ግን ያገባናል ለሚሉ የደቡብ ክልል አደረጃጀት የህዝብ ሁኔታ ያገባናል ለሚሉ ሰዎች የሚያነሷቸው ጥያቄዎች አሉ አሉ ጥያቄዎች እነሳሉ አሁን ደቡብ ከደሂዴ ወደ ደሂዴን ከተሆነ በኋላ ከክላስተር ወደ አንድ ክልል ከመጣ በኋላ ማለት ነው በርካታ ጥያቄዎችን አብሮ አስከትሏል ያኔ ያልነበረ ከአምስት እስከ 11 ባሉ ሰዓት ያልነበሩ ጥያቄዎች ይነሳሉ ያው አንደኛው የመጀመሪያው ጥያቄ ምንድን ነው የሚለው የበፊቱ ይሻለን ነበር የካምስት እስከ 11 ያለው ቨርቹዋሊ እንደ ክልል ሆነ ግን አንድ አቃፊ ፓርቲ ደሂዴግ የሚባል ቢኖረን ይሻል ነበር ለምን ሲባል አሁን ለምሳሌ እውነት ነው ይሄ ማለት በጣም ጥሩ አርጊመንት ነው ለምሳሌ ከጅንካ ስትመጣ አዋሳ ነው ዋና ከተማ በአዲስ አበባ ዙረህ ነው የምትመጣው ስንት ቀን ተጉዘህ ማለት ነው እና ለማን ለእንትን ልክ አይደለም ጂኦግራፊካል ርቀቱ ራሱ ከሄድ ኳርተሩ ብዙ ነው የሚሄዱት ሰዎች ተሳፍረው የሚሄዱት ስለዚህ በአዲስ አበባ ዞሮ መምጣት ፌር አይደለም ክልል ህጋ ለመድረስ ሌላ ክልሎች አቋርጠው ነው የሚመጡት ስለዚህ ሩቅ ነው አንደኛ ርቀት አለው ርቀት ስላለው አዋሳ ሄድ ኳርተር መሆን የለበትም የራሳችን ተከፋፍ እንትን እንዳልኩ ክላስተር ተደርገን በአቅራቢያ የሚገኝ አንድ በማንኛውም ኮ ፌዴራሊዝም ሰው ዋና ከተማውን ለማግኘት ማክሲመም ሊጓዝ የሚችልበት ነገር ፌር መሆን አለበት እንደሱ መደረግ አለበት እና እሱ ነው አንዱ ጥያቄ ሁለተኛው ሰፊ ነው ደቡብ ክልል አዋሳ ዋና ከተማ ስትሆን ምን አምጥቷል መሰለ አዋሳ በጣም ራፒድሊ ያደገች አት ዘ ኤክስፔንስ ኦፍ ሌሎች ክልሎች ሌሎች ከተሞች አዋሳ በጣም አድጋ ነበር አሁን እስከ ቅርብ ጊዜ ድረስ በጣም እድገቷ ጥሩ ነው እኮ ከተማዋ ማደጓ ግን የከተሞች እድገት ፌር የሆነ ዲስትሪቢዩሽን አልመጣም አዋሳ ያደገችውን ያህል ሌላ በተከታይነት እንኳን የሚከተል የደቡብ ክልል የለም እሱ ለከተሞች እድገትም ለዚህ ለሩቀቱም ብንከፋፈልና በክላስተር ብንሆን ከአምስት እስከ 11 ባለው ይሻል ነበር የሚል የደቡብ ምሁራን የደቡብ ሊቃን የሌሎችም አስተያየት አንዱ እሱ ነው ሁለተኛው ደግሞ ብሔረሰብ ነንና ህገ መንግስቱ ፖቴንሻሊ ብሔረሰብ ከሆንክ ቋንቋ አለ አይደል የቋንቋ ፌዴራሊዝም ነው ያው እንደሚታወቅ ቋንቋ ስላለን ብሔረሰብ ስለሆን ሁላችንም ክልል ያስፈልገናል አማራ ብሔረሰብ ነው ክልል አለው ኦሮሞ ብሔረሰብ ነው ክልል አለው እኛ ስለምንድን ነው የማይሰጠን ይሄን ሻምፒዮን የሚያደርገው የሲዳማ ሊቃን ጥያቄ ነው የሚመራው የሲዳማ ሊቃ በጣም ማለት የሚመራው ስል
በደንብ ይዘውት ከመጨረሻው ዳር ያደረሱት እነሱ ናቸው። ዘዌር ቫይብራንት ደሞ በደንብ ነው ያንን ይዘው እየተገደሉም እንትን ይያሉ ይጠይቁ ነበር ተከታታይ ማለት ህዋትም ይያለ ምንም ብዙም ጫናም እየደረሰባቸው ዝም አይሉ ውስጣቸው ይዘውት ዝም አይሉ በደንብ ይንቀሳቀሱ ነበር። ዋንኞቹ የሲዳማዎቹ ሲሆኑ ሌሎቹ ግን ይሄ ነገር ውስጣቸው አለ ለምን በየረሰብ ነው ይሄ ለምን ይላሉ ካልክ ነውኔ በየረሰብ ቋንቋ ለማሳደግ እንደዚህ ሲሆኑን አማርኛ ነው የሚጠቀሙት እነሱ አሚሉት ምንድነው ቋንቋችንን ባህላችንን ከሁሉም በላይ ደግሞ ኢትኒክ ቪዚቢሊቲያቸው የበየረሰቡ ቪዚቢሊቲ ክልል ሲሆን ይጨምራል ስለዚህ ቪዚብል ነን አሉ የሚለው ነገር ማንነታችንም ጎልቶ እንዲወጣ እንዲታወቅ በበየረሰባችን ስም የሚጠራ ክልል ያስፈልጋናል ሲዳማ ጀመረው ያው ዳራ ደረሰ ጉራጌም የጥያቄ ያለው ወላይታም የጥያቄ ያለው ከምባታም ሀዲያም ይልክድ ሁሉም ጋሞ ጎፋ ይልክድ አላችሁ እንደዚህ ጥያቄ ስለዚህ ይሄኛው ከበየረሰብ እድገት ከቋንቋ ከባህል ከማሳደግ ከቪዚቢሊቲ ከሁሉም በላይ አንጻር የሚያነሱ ናቸው ሶስተኛዎቹ ደግሞ የደቡብ ሊቃን እዚህም ይገቡ ይመስለኛል ምሁራኑ በተለይ ምንድነው የሚሉት ይሄ በበየረሰብ እንሸንሸን ከተባለ ማለቂያ የለውም ይዞ የሚመጣው ባጌጅም ከባድ ነው እኛ ደግሞ ብዙ ነን እንደ በየረሰብ ደቡብ ስለዚህ በየረሰብ እንሆን ቋንቋችን እናሳድግ የሚለው መልካም ሆኖ ሳለ ግን በቋንቋችን ልክ ክልል ምን ጠይቅ ከሆነ ክልል ይኖረናል ግን ደካማ ክልል ሊሆን ይችላል ኢኮኖሚክሊም ፖለቲካሊም ምንም ስንሸነሸን እንደክማለን ስለዚህ በማዕከላዊ ፖለቲካ ኮምፒቲ የማድረግ ግድላችን ዝቅ ይላል ሌላው አዲስ ናሽናሊዝም ይፈጠርና ካፒታል ፍሎ ቢኖር ነበር የሚሻለው ይሄ ግን አዲስ ናሽናሊዝም ዲተር ያደርጋል ሌሎች እንዳይመጡ ምናምንና የሚሻለው እንደ ክልል ሆነን ባይሆን እንኳን እንደውም ስኬት ይደርሳል መሰለ ይሄ ሐሳብ ደሞ ህገ መንግስቱ ተሪቫይዝ ተደርጎ እንደውም ይሄ ብሄር እንትኑ ራሱ ቢቀርና እንደ ህገ መንግስቱ እስካለ ድረስ መብት ነው ተጠይቃል ከሌለ ግን የብሄር እንትኑ ህገ መንግስቱ ራሱ ሪቫይዝ ተደርጎ ቢቀርና ሰፋ ያለ ሌላ አይነት የጂኦግራፊ ምንም ሊሆን ይችላል እንደሱ አይነት ፌደራሊዝም ቢሆን እኛ ተጠቃሚ እንሆናለን የሚል እይታ ያላቸው ማሉ የደቡብ ምሁራን ማለት ነውና ይሄን ምሉት ምንድነው የካፒታል ሶሳይቲ ነው የደቡብ ሶሳይቲ በነገር ላይ ካሽክሮፕ አመራች ነው የቀመማ ቀመማው ብዙ አይነገርም እንጃው ነው ወደ ከምባታው ዳዲያ ወደ ምንድነው ወደ አርባ ምንጭ የኮረሪማ የዝንጀበሌ ምን ከፍተኛ የሆነ የስፓይስ ምርት አላቸው ከፍራፍሬው በተጨማሪ በጣም አመራች ነው ወጀስ ካሽክሮፕ ነው ደሞ በብዛት ስለዚህ የካሽክሮፕ ሜንታሊቲ ያለው ደደቡብ ይሄ እንትል ብለ ኮንሰርቫቲቭ መሆን ሳይሆን የበሄደሰብ ምናምን ሳይሆን ከማንም ጋር የመኖር ኢንተራክት የማድረግ ችግር የለባቸው የተማሩም ያልተማሩም ሰው እንደዛ ምንም ብዙ ችግር የለበትምና እንደ አይነት ቫልዩስ ላለው ማህበረሰቡ ካፒታል ፍሎ ቢኖር እናድጋለን ሞር ኢኮኖሚካሊ ጠንካራ እንሆናለንና ህገ መንግስቱ ሪቫይዝ ቢደረግ የዜግነት ፖለቲካ ከመያራምዱት ጋር የሚቀራረብ አይነት እይታም ያነሳሉ እና ይሄ ነው ሶስቱ ምን እንደዚህ ነው አሁን የነሳሻቸው ጉዳዮች ላይ ግን ሊነሱም ይችላሉ አሁን የአዋሳን ጉዳይ ስታነሺ ነበር ብንከፋፈል አዋሳ ድረስ የሚሄደን እንትናችን ይቀንሳል የየራሳችን ዋና ከተማ ይኖራናል ስለዚህ መከፋፈሉ ጥሩ ነው ብለው የሚያስቡአሉ ደግሞ ግን ብንከፋፈል ኢኮኖሚካሊ እንጎዳለን የሚሉም ደግሞ አሉ። እንድታነሽልኝ የፈለኩት አሁን እንዶ ይከፋፈሉ ቢባል አዋሳ በዚህ ሁሉ በሄረሰብ ገንዘብ ተቆርቁራ የግጭት ምንጫቶንም ወይ አሁን አዲስ አበባ ላይ ያለው አይነት ጥያቄ ሊነሳባት አይችልም ወይ በእኛ ገንዘብ አድጋ ሲዳማ ውስጥ ብቻ ወሰዳት አይነት ጥያቄዎች ሊነሱ አይችሉ ዋናው ነገር ኮሱ ነው አሁን ሲዳማ ውስጥ አላዋሳ የደቡብ ህዝቦች አሁን ክልል የሚያነሱት ክላስተር ይያለ ነው መንግስት እናነሳዋለን በኋላ ክላስተሩን ስትሮንግሊ የሚቃወሙት እኮ ለዛ ነው ለምሳሌ ክላስተር ብትል ከምባታ ሀዲያ ጉራጌ አንድ ላይ አርገ የሆነ ቦታ ላይ ካፒታል ብታደርግ ፕሮባብሊ ሆሳና ላይ ቢሆን ሆሳና ላይ ቢሆን ሀዲያ ነው ዙሪያውን ያለው ዝም ይልና ከተማዋ ከለማች ካማረች የኔናት ይላል እነዚህ ከሳሪነን ነው በአዋሳ የታየው ሞዴል ስለዚህ በፍጹም ክላስተር የሚሉትን አሁን መንግስት ለምን መረዳት እንዳልፈለገ አይገባኝም ከዛ ኤክስፒሪየንስ የተነሳ ፎቢያ አለባቸው እናነሳዋለን በኋላ ስለዚህ የራሴን ሁሌም የራሴን ነው ማደርገው የሚሉት ከዛ የተነሳ ነው እና አዋሳ ወረዲያው ሄዳለች የሲዳማ ለደቡብ መቀመጫ ናት እንጂ አሁን ዋና ከተማ አይደለች ግን አዋሳ እንዴት ነው የለማችሁ ያው ይታወቃል ከዛስ በኋላ ንብረት እናከፋፍላለን ይባላል ምንም ያረክ አይደለም እውነት ለመናገር እሱ አከፋፍ ይያለው ዝምበል ብትለው ረክቶ ሰው ዝም አይልም ከዚሁላ አሁን ሴፍ ሳይድ መያዝ አለብኝ ትምርት ወሰዳ ስለዚህ የራሴን ማልማት ያለብኝ የራሴን ከተማ ነው ነገ ማንንም ይወስድብኛል ብሎ የማያስብ ማለት ነውና እንደዛ ነው የሚታየውና ዋናው በተለይ ክላስተርን ክልልን መጠየቅም ራሱ በቃ የጋራነት ስለሌለው የራሴን ከአዋሳ ብዙ ልምድ ተወስዷልና
የራሴን ራሴን ፕላስ ክላስተርን ማልፈልግ የሚለው ከመንግስት ጋር ያለው ፍጥጫ ከዛ የተነሳ ነው። ሌላው ይሄ ኢኮኖሚካሊ አነሳሹ ጉዳይ ላይ እንነሳ የሚችለው ጥያቄ ኢኮኖሚካሊ ጠንካራ እንድንሆን ሰብሰብ ብንል ይሻላል የሚለው ኢታሊያ ማለቴ ነው። እንደውም እኮ ክልል ብንሆን ነው ቀጥታ ከፌደራል መንግስቱ በጀት የሚሰጠን ኢኮኖሚካሊም ይጠቅመናል የሚል እኮ አሳሰብ አላቸው አይደል? ይባል እንጂ ምን አለ መሰለ አሁን ጠቅላይ ሚኒስትሩ ተናግረዋል። ዞን ከነበርክ ለሲዳማዎቹም ሲመክሩ ማለት ነው ያኔ ጠያቂ ሲያነሱ ሲዳማዎቹ ዞን ከነበርክ ክልል ስትሆን አንድ ብር አይጨመርልህም ብለዋል። ይሄን እውነታቸው ነው። በምን መሰለ ይሄ የበጀት ቀመሩ ኢትዮጵያ ውስጥ በብሔረሰብ ቁጥር ነው የሚሰጥ። ስለዚህ ዞንም ሆነ በቁጥር ነው ባጀት የሚሰጥ እና ምንም ተጨማሪ አዲስ ነገር አይኖርም። እንደውም ሌላ ጉዳት አለ እሱም በደንብ እናየዋለን። እና ሌላው ደግሞ ኢኮኖሚካሊ እንትን እንደማይሆኑ መታቀው ልክ ክልል በሆኑ ማግስት እንትን የመጠየቅ ነገር አለ ኢኮኖሚ እርዳታ ፈንድሬዚንግ ምናምን ቢዚ ኦፍ ዳት ነው የሚሆኑት ብዙ ጊዜ። እሱ እንግዲህ ያው ያሳያል አትሊስት ወዲያውኑ እንደወጡ እንደሚቸገሩ ያሳያል። ከምን የመጣ ችግር ነው እሱም በኋላ እናየዋለን። እንግዲህ አሁን እያነሳን እንዳለ ነው ደቡብ ክልል የሚነሳው ብዙ ሰው በደንብ የሚያውቀው ይሄ የክልልነት ጥያቄ ነው። ግን ክልሉ ላይ ያለው የክልልነት ጥያቄ ብቻ ነው ወይ? ሌሎች ጥያቄዎች የሉም ወይ? አሉ። የክልልነት ብቻ አይደለም። አሁን ደግሞ በነገር ላይ እኔ እፈራለሁ ቀጣዩ የፖለቲካ ትኩሳት ከዛ እንደሚነሳ ማለት ነው። እና ጥያቄው ምንድነው? ክልሉ ያ ሁሉም ሰው የሚያውቀው ነው። 11 ዞኖች የክልል ጥያቄ አቀርበው አመት ከመናምን ሆኗቸዋል ሳይመለስላቸው ማለት ነው። እሱ ያው ብዙ ሰው ያውቀዋል። ሌላ ግን ብዙ ጊዜ ሲነሳ ማልሰማው የዞንነት ጥያቄ አለ። የልዩ ወረዳነት ጥያቄ አለ። በጣም ይነሱ ደቡብ ላይ የወረዳነት ጥያቄ አለ። አሁን ለምሳሌ ደራሽ እሱን ይጠይቃል የልዩ ዞንነት ልዩ ወረዳነት። ልዩ ወረዳ ምንድነው ለሚለው ትንሽ ዝም ብለን የሆነ ነገር ግን ልዩ ወረዳ ስትሆን ኦፍ ኮርስ አሁን የወረዳ የምን ክራይቴሪያ የለም። ማን ወረዳ ይሆናል ማን ልዩ ወረዳ ይሆናል ክራይቴሪያ የተቀመጠ ብዙ የለም። ግልጽ የሆነ ነገር የለም። ግን ልዩ ወረዳ ሆንክ ማለት መጀመሪያ ልዩ ወረዳ የምትሆነው ለምንድን ነው ሲባል ብሔረሰብ ትሆንና ግን ቁጥርህ ዞን ለመሆን ትንሽ እንትን ይሆናል አነስ አለ ተብሎ ሊታሰብ ይችላል። በገማቾቹ ቀደም እንዳልኩት ህግ የለም። ግን እንደ ምንድነው ሰብጀክቲቭ ነው አማ ስትሆን መስከረም ሲሆን የኛ አስተያየት ላይ ቤዝድ የሆነ ነው። እና እኔ አሁን ኦቶራይዝድ ፐርሰን ብሆን አያቶኑ ማለት የምችልበት ሁኔታ አይነት ላይ ነው ያሉት። ስለዚህ ምንድነው ልዩ ወረዳ ማለት እሱ ነው። ዞን መሆን ላይ አነስ ብላችኋል ከተባለ ልዩ ወረዳ ይሆናሉ ብሔረሰብ ናቸው። ግን ከዛ በኋላ ተጠሪነታቸው ቀጥታ ለክልል ነው የሚሆነው። እና ቨርቹዋሊ ዞን በለው ዞን አለ ክልል የሚጠየቀው የሚጠራው ልዩ ወረዳም ስትሆን ቀጥታ ለክልሉ ነው የምትጠራው። ብዙ ልዩ ወረዳዎች አሉ ደቡብ ውስጥ በነገር ላይ። እና ማዕከላዊውን መንግስት ማለት የክልሉን መንግስት ቢዚ ያደርጋሉ ቀጥታ ተጠሪ ስለሆኑ ብዙ ስለሆኑ ቢዚ ያድርጎታል። አንድ ችግር ነው እሱ። የልዩ ወረዳ ጥያቄ ይጠየቃል። ከዚህ የልዩ ወረዳ ጥያቄ ከሚያነሱት አንዱ ደራሼ ነው። ኮንሶም እንደዛው እያነሳ ነበረ። የብቻ የዞን መሆን አለብኝ ነው የኮንሶ በኋላ በደንብ እናየዋለን። አሁን ለማንኛውም መጀመሪያ የልዩ ወረዳ ነው ደራሼ እንደ ምሳሌ ማንሳት እንችላለን። ሌላው የሚጠየቀው የዞን ጥያቄ ነው። ልዩ ወረዳ የነበሩት ደግሞ ዞን ልሁን ይላሉ። ወይም ዝም ብለው ወረዳ ከነበሩም የዞን አቅም አለኝ ይሄን ያህል ቀበሌ ህዝብ አለኝ ይሄን ያህል ቁጥር አለኝ እንደዚህ አይነት ሪሶርስ አለኝ ያው ራሳቸውን እንትን ይሉና ያላቸውን ነገር ያቀርቡና ዞን የመሆን ጥያቄ ይጠይቃሉ። እሱ አሁን ለምሳሌ ምን ይሆናል መሰለ ብዙ ልዩ ወረዳዎች እንዳልኩ ብዙ ስለሆኑ የክልሉ መንግስት ቢዚ ያደርጋሉ። ስለዚህ የክልሉ መንግስት የሚሻለው ምንድነው ዞን አርጓቸው እሱን ዞኑ መከታተልን ይመርጣል። ለዚህ ጥሩ ቲፒካል ኤግዛምፕል የሚሆነው የሰገን አካባቢ ህዝቦች ዞን ይባላል። እዛ አካባቢ የነበሩ ማአት የልዩ ወረዳዎች ነበሩ። እና እነሱን መንግስት ምን አደረገ ህዋትም ሳይወድቅ በፊት ማለት ነው ሰብሰብ አድርጎ የሰገን ወንዛ ላይ የሰገን አካባቢ ህዝቦች ዞን ተብሎ ተቀመጠ። እዛ ውስጥ ትልቅ ግዛት ያለው አሁን ዞኑን መደረጉ ከባድ ረብሻ አስነሳ። የምታስታውስ ከሆነ ይሄ የአማራ የወልቃይት የኦሮሞ የዚህ የአዲስ አበባ መስፋፋት ምናምን ሰዓት ላይ ኮንሶም አብሮ ይነሳ ነበር። የምታስታውስ ከሆነ የኮንሶች ጥያቄ ምን ነበር ያኔ እኛ በሰገን አካባቢ ህዝብ ተብለን አንገባም ምክንያቱም ብዙ ነን መሬታችንም ብዙ ነው ህዝባችንም ብዙ ነው ዞን መሆን እንችላለን በራሳችን ብለው ጥያቄ አንስተው ፋይናሊ ተሳክቶላቸው ተሰጥቷቸዋል ዞን። ሌሎቹ ግን በሰገን አካባቢ ህዝቦች ውስጥ ነው ያሉት። አሁን ኮንሶ የሚያነሳው አንድ ትልቅ ጥያቄ ነበር እሱ ረብሻም ግድያ ምናምን የነበረው ነው በነገር ላይ። ከዛ ሌሎቹ ኮንሶ ከወጣ በኋላ ሌሎቹ እንትን ሲሉ አሁንም ኮንሶ ሌላ ቅሪት መሬት አለኝ ይላል። እስከ ዛሬ ያነሳል የኮንሲታ ታጣቂ ተብሎ ተኩስ ሰው መግደል ምናምን ሁላ ታያለ አንዳንዴ የቀረኝ መሬት አለ ዞን በሆንም እዚህ ጋር ይቀረኛል ይላል። እነሱ አይነት ንትርኮች ቀጥሎ ይመጣሉ። በጣም ችግር ነው ብቻ።
እነዚህ የቀሩትም እንደዛው ሊዮረዳ ውጭ ተሰብስበው ሰገን አካባቢ ከተባሉ በኋላ ደግሞ ካፒታል የት ይሁን የሚለው ጭቅጭቅ ነው። አሁን ካራት መሰለኝ ሆኖ ፋይናሊ የት ይደረግ ዋና ከተባው ለምን እንዳልኩ የዋሳ ሲንድሮም አለ ነገ እንጠቃለሁ ስለዚህ ምናምን የሚል የዋና ከተማም ሌላ ነትርካል። ስለዚህ እንደሱ አይነት የዲዮረዳነት የዞንነት የዋና ከተማ ጉዳይ ምናምን ከባድ ነገር አለ ደው ውስጥ ሲነር የሚያደርግ እንደሱ አይነት ጥያቄዎች በጣም ነው ኮንስኬቲቭ ናቸው ተከታታይ ብዙ ናቸው እንደዚህ አይነት ነገር አለና የዞን ብቻ አይደለም የክልል ብቻ አይደለም ለማለት ፈልጌ ነው ለአድማጮች እኔ ምን ወሮም እዛው ክልል ስለሆነ በደንብ ስለማቅ ነውና የክልል ጥያቄ ብቻ አይደለም ማለት ፈልጌ ነው። የሌሎች በርካታ ጥያቄዎችም አሉ ነው። አዎ የሊዮረዳነት የዞንነት ጥያቄዎች እነዚህን ሁሉ ጥያቄዎች ግን አሁን እንደ ፌደራል መንግስቱ እንዴት እያስተናግዳቸው ነው ማለት እንችላለን። በርግጥ የሆነ ኮሚቴ ተቋቁሞ ምክር ሐሳብ አቀርቧል አራት አምስት ክልሎች እንዲሆን እንደዚህ ሚሉ ግን ክልል ውስጥ 11 12 እንደዚህ ክልልነት ጥያቄ የሚያነሱ አካባቢዎች አሉና አሁን ከረንትሊ ፌደራል መንግስት የክልሉን ጥያቄዎች እንዴት ነው ያስተናግድ ያለው? አሁን መጀመሪያ ፕራክቲካሊ ያረጉ ካረጉን ጀምር ፕራክቲካሊ የሲዳማን ጥያቄ እንዴት መለሰ ስትል ሪሊቲቭሊ ፈጠን ባለው ሁኔታ የክልሉ በጣም ኮንትሮቨርሲ ያስነሳል ተብሎ የታሰበው የዋሳ ከተማን እንደጠየቁት እንዲወስዱ አድርጎ መለሰ። ስለዚህ ሳትስፋይድ ናቸው እነሱ ጥያቄያቸው 100% ተመልሷል። አዋሳንም እነዚህ በየረሰቦችም አሁን የነሱ ቅሬታ ወሮሳለ ለሲዳማ ግን እሱ ሳትስፋክሽን ነው ተሰጥቷል። ቸኩሏል ግን ማለት እንችላለን ለቸኩልሳ ስለ እነዚህ ሁለት አመታቸው ነው ጥያቄ ከጠየቁ ከነዚህ አንጻር ነው ማለት ያኛው አመት ባልሞላ ጊዜ በጣም ቫይብራንት ነበሩ ይህን ነገርን አለዛ ራሳችን ነው ውጃለን እስከ ማለት ሄደው ነበር። በዛም ክደት መንግስት ሪፈረንደም ምንም አረጋላቸው አመት እንኳን ሞላ በአመት ከመናምኑ ነው በስከትቂት ወራት 3 ወር 2 ወር ተመለሰ። አዋሳ ምንድነው ሲዳማ ክልል ተቋቋመ እሱ ተቋቋመ ገና የሚቀሩ ነገሮች ይሀብት ክፍፍል ምናም ይለው ኦፍ ኮርስ ቢቀርም ግን የሲዳማን በዚህ መንገድ ተመልሷል ዋና ከተማቸውም አዋሳ ያረገ ማለት ነው ይቀላላችሁ ምን ታደለ ሌሎቹ በየረሰቦች በተለይ የዋሳን ጉዳይ ደስ ብሏቸው የሚያዩት ነገር አይደለምና እሱ ግልጽ ነገር ነው ሎጂካሊም ግልጽ ነው እንደሱ ነው የሲዳማን የመለሰው በዚህ መንገድ ነው። የሌሎቹንስ እንዴት መለሰ ስትለኝ ራሱ የክልል ምክር ቤቱ የአዋሳን የሲዳማን ጥያቄ ወዲያው ነው ለፌዴሬሽን ምክር ቤት ይላከው ወዲያው በጣም ባጭር ጊዜ ለምን ብትለኝ የሲዳማዎቹ በጣም አግዚለሬት ሆነው በዛ ሰዓት የክልሉ ሰነስተዳድር ሲዳማ ተወላጅ አቶ ደሴ ዳልኪ ማለት ነው እና ያው የሆነ ፖዚሽን ላይ ሆኖም ለብሔረሰቡ መስራት የተለመደ ነው በእኛንተና የደቡብ ክልል ፕሬዝዳንት ሆኖ እዛ መቀመጡ ጠቅሟቸዋል እና ወዲያው የክልል ፓርላማውም የክልል ምክር ቤቱም ወዲያው አድርጎ ወዲያው ወደ ፌዴሬሽን ምክር ቤት ፌዴሬሽን ምክር ቤቱም ወዲያው ለምርጫ ቦርድ ተደርጎ ሪፈረንደም ተደረገ። የነዚህ ስትል 9 ክልሎች ወዲያው አነሱ 9 ዞኖች ምንም የክልል ምክር ቤቱም መምራቱም ምንም አይታወቅም ፌዴሬሽን ምክር ቤቱም ዝም ብለዋል ሁለቱም እና በሰዓቱ መልስ አልሰጡ እነተለም አንድ ክልል ግን ተጨምሯል አይደል ደቡብ ምዕራብ ኢትዮጵያ አዎ ደቡብ ምዕራብ ኢትዮጵያ አዎ ኦኬ እሱም አለለካ እሱም እንደዛው እነሱ ግን እንደናቸው ክላስተር ነው እሱ ደግሞ ክላስተር ማድረግ እና መንግስት የመጣው አሁን ያሰበ ያለው ምንድነው ክላስተር ወደ ማድረግ ቀጥታ ባይናገርም እንደሱ አይነት ሩመሮች ሰማን ይላሉ የሚታገሉት ሰዎች እና ክላስተር አንፈልግም የሚል እንቅስቃሴ ማውን ተጀምሯል። እንደሱ ያረገ ነው መንግስት አሁን አጣምሮ ክላስተር ያደርግና እንደዚህ እንደ ደቡብ ምዕራብ አይነት ማለት ነው የደቡብ ምዕራብ ህዝቦች ልክና ከሲዳማ ቀጥሎ ሁለተኛው ነው። አሁን መንግስት እየመለሰ ያለው ወይ ያዘገያል ወይ ደግሞ እሱ ከሚፈልገው ጋር ሄዱለትን ይሰጣል። አሁን የደቡብ ምዕራብ እንደዛ ነው ክላስተር ከሚለው ጋር ስለሄደ ቶሎ ተደረገ ምርጫም ስለነበረ ናሽናል ምርጫው አብረው ነው ሪፈረንደም ያደረጉት አርገው ክልል ሆነዋል። ሌሎቹስ ይሄን ሞዴል አንቀበልም የሲዳማን ሞዴል ነው የምንፈልገው ነው የሚሉት። ጉራጌ አሁን በጣም ያነሳ ያለው ጉራጌ ዞን ወላይታ ከምባታ አዲያ 9 ናቸው አንስተዋል። ከዛ ከሲዳማ ጋር ደግሞ አብሮ ያነሳው ማነው ሐላባ ቀደም ከዞን ጋር ያነሳ የረሳውት ሐላባን ነው። ሐላባ ምን ነበር ልዩ ወረዳ ነበር ከሲዳማ ጋር አብሮ ተንቀሳቅሶ ወደ ዞንነት አድጓል እንደሱ ማለት ጥያቄ ነበር። ኤኒዌይ አሁን እነዚህ ዞን የነበሩት ተለቅ ተለቅ ያሉት በተለይ የክልል ጥያቄ ለብቻቸው እንደ ብሔረሰብ እንዲሰጣቸው እየጠየቁ እሱን መንግስት ያዘበት ነገር ዲል ያርጎታል ሲዳማ ሄደበትን መንገድ እና ህገ መንግስቱ የሚፈቅደውን አዘግይቶባቸዋል አመት ከመናምን ሆኗል ከጠየቁ ግን አልተመለሰላቸውም። እሱ ትንሽ ቁጣም ያስነሳ ያለ ነገር ነው እንደሱ ነው የሚያስበው። ሌላው መንግስት የሚለው ምንድነው ክላስተር አደርጋለሁ በጥናት ተመልሳለሁ ህዝቡን ያነጋገርኩ ነው ይላል። አሁን ግን እኔ እውነት ለመናገር የደቡብ ጥያቄ የህገ መንግስት ጥያቄ ነው ህገ መንግስቱ ፈቅዶላቸዋል
እና እሱም ዲናይ ማድረግ አትችልም። አንደኛ ፖቴንሻሊ አትችልም፣ ሁለተኛ ሲዳማ ተችሏል ተመልሷል። ስለዚህ አሁን ጥያቄው ምንድነው? ሲዳማ ከተፈቀደለት ተመሳሳይ ጥያቄ አንስተን ለኛ ለምን አይፈቀድም ነው። ለሱ ምንም እርዝሊ መልስ አይኖርም። እውነት ለምናከር ሎጂካሊ ሆነ መልስ አትመልስም። ግን መንግስት ያው የሞከረ ነው ክላስተር ለማድረግ እንደገና ወቀሳማውን ይሄንን ልክ ሲዳማዎቹ አንስተው የታገሉበትን አይነት ትሬንድ ይዞም ሄዱትን ለምሳሌ ጌዲዮ ላይ የማሳደድ እንተኔ ማለት የመርገም ነገር አያለሁኝ። እርግማን እንደዚህ ያሉ ነው ሊበጥብጥ ሊያስነሱ ነው ምናምን የሚል ነገር አለ። እንደዛ ነው አንድ ሊያረጋ ያለው በኃይል ማለት ነው። አሁን ምን ያደርጋል? ሊዩዞን የሚያነሱትን ሊዩወረዳም የሚያነሱትን ይሄ ምናምኖችን ቆይ በጥናት ቆይ በክላስተር ቆይ እንደዚህ ላርግ ያነጋገርኩ ነው ቆይ ቀስ ብዬ ነው ምናምን እንደገና ወደ አዲስ የመጣች ቃል ደግሞ ምንድነው ዞኖችን እንደገና ማደራጀት የሚል እዛው በዞንነት አርጉ በክላስተር ላይ አርግ ነው ምንም ጥያቄ የለውም። ዞኖቹ እንደገና ማደራጅበት እንቅስቃሴ ላይ ነኝ ህዝቡን ያማከርኩ ነው ይላል። ህዝቡ ማን ነው? ካድሬ ነው ወይስ ህዝቡ ነው የሚለው አንድ ጥያቄ ነው። እሱ ያረኩ ነው ይላል። ከዛ ይልህና እንቢካልክ ማለት ነው እንቢካልክ ልዩ ኃይል ልኩም በኃይል እንትኔ ማለት ነገርም አለ። ፖለቲካዊ መፍቴ መስጠት ልዩ ኃይል ስልክ ደግሞ ወታደራዊ መፍቴ ነው። መፍቴው ግን እዚህ ጥያቄ ህገ መንግስታዊ ነው። ህገ መንግስቱ ፈቅዶላቸዋል። እሱን ወይ ደግሞ ባትጀምር ጥሩ ነው። ተጀምሮ ሁለት ክልል ተዋቅሯል። ስለዚህ ወይ እንደ ሲዳማ ወይ እንደ ደቡብ ምዕራብ ነው መሆን እንግዲህ ያለው እድል አይደለም። እነዚህኞቹ ደግሞ ምሉት እንደ ደቡብ ምዕራብ አንፈልግም ይሏሉ። ሚፈልጉ ሊኖሩ ይችላሉ ግን አንፈልግም ይሏሉ። ነው ላይታን ጉራጌ ለምሳሌ ብትጠራ እንደዛ ነው የሚሉት። እሱን ምንም ቁርጥ ያለ መልስ አይሰጥም። መንግስት ግን አሁን በተለይ የማውገዝ ነገር ጀምሯል። ካውገዘ ማለት ደስተኛ አይደለም መንግስት። በዛ አኮርዲንግሊ አይመልስም ብዬ እኔ እንትን አለኝ ግምት አለኝ። እና በዛ መንገድ ነው የሚይዘው ለማለት ፈልጌ ነው። አሁን ከዚህ ጋር ተያይዞ መስኪ ለሲዳማና ለደቡብ ምዕራብ ኢትዮጵያ የተሰጠው ድል እርግጥ ነው ሌሎችም መሰጠት አለበት። ጥያቄ ካላቸው ህገ መንግስታዊ መብታቸው ነው መሰጠት አለበት። ግን ያሁን የሚነሱትን ጥያቄዎች እንዳልሹ በኃይል ነው እየመለሰ ያለው። የወላይታ አካባቢንም ምሳሌ አድርገን ማንሳት እንችላለን። ጥያቄውን የሚያነሱ የአካባቢ አመራሮች እስከ መታሰር ወታደራዊ እርምጃ እስከ መውሰድ ምናምን፣ ይህንን ሁሉ ግን ኮንሲኩዌንስ ያመጣበት ለሲዳማ ክልልነት መፍቀዱ ነው ብሎ በማሰብ ያ ነገር እንዲህ የሚጸጽተው አይመስልሽም? አስተዳደሩ ራሱ ቸኮልኩኝ ተጣድፌ ይህንን ነገር ማድረጉ ነው። ይሄ መንግስት እኮ አሁን ትክክለኛ ቀለሙን አታውቀው እንደዛ እንዳትል አሁን ተጸጽቷል እንዳትል ለሲዳማ ያረገውን እንዳችመንት ያነሳዋል። ለውጥ በመንግስት ዲሞክራሲያዊ ስርዓታችን እንት ነው ፌደራል ጠበቃ ነኝ አሁን በሌስ ፌደራል በመሆን ነው እዚህ ሀገር እንደ ፌደራሊዝም ኮራፕት የተደረገ ነገር የለም እና ፌደራሊስት አይደለም ምናምን ይላሉ። ፌደራሊዝም ማለትና የዘውግ ፌደራሊዝም ማለት አንድ አይደለም። እኛ ሀገር ግን ሆን ብለው አውቀው ነው በቀለ ገርባ ምናምን ብዛ ነው ፌደራሊዝሙ ምናምን ይላሉ። እሺ ይሁን ፌደራሊዝሙን የዘውግ ፌደራሊዝሙን ማለት ነው የምትጠብቅ አይደለህም ብሎ ዶክተር አብይን ይከሳሉ አስተዳደሩ ማለት ነው። ይሄ አስተዳደር ደግሞ መልስ የሚሰጠው ወራ እኔ በደንብ ነው የምጠብቀው የሚለውን የሚሰጠው ሲዳማን ምሳሌ በማንሳት ነው። እሺ ሲዳማን ምሳሌ አንስቶ አችመንቱ የሚነግርህ ሰው ጸጽቶታል ማለት ትችላለህ? አትችልም። አይ አልጸጸተውም እንዳትል ደግሞ እነዚህን ሲከለክል ወይም ሲረግም ታያለህ። ስለዚህ ይሄ መንግስት የኢንኮንሲስተንሲ መለያው ነው። ኢንኮንሲስተንት ነው እና እንዲህ ነው ማለት አትችልም። አሁን በጣም ከህዝቡን የሚያስቆጣው ያ ነው እንጂ እውነት ለማውራት አሁን የደቡብ ክልል ሰው ህዝቡ ሊቃኑ ምናምን እኔ እውነት እዛም ስለኖርኩ ስለማቅ እንትናቸው ደስ ይለኛል ማለት የሆነ ነገር የሚጠይቁበት መንገድ ለዘብ ያለ ነው። ይጠይቃሉ እንትን ግን ወቅት ያውቃሉ። ለምሳሌ በጣም እኔ እንደው እንደ ክሬዲት መስጠት መፈልገው ምንድን ነው የሰሜኑ ጦርነት ጊዜ እነሱ ክልል ጥያቄ እያነሱ ያለ ነው የሰሜኑ ጦርነት የተነሳው። ጸጥ ነው ያሉት ሁሉም 11ም አቁመዋል። እውነት ለመናገር ሌላ ረብሻ ቢፈጥሩ ህወሓት በዚች ይገባል ታቃለ ይሄው ክልል ነው የሰጣቸዋለው ነው ጉት ብሎ ቢያስነሳስ ኖሮ እዛ ረብሻ ቢጀምሩስ ኖሮ መንግስት የለም እንደውለት እንደማ ያለቅ አላ ምንም አላወሩ ጸጥ ነው ያሉት። እንደውም የክልል ጥያቄ ተረሳ በቃ ተተው። ለምን አገር ያለችበትን ሁኔታ ገብቷቸዋል። የናሽናሊዝም ጥያቄያቸው የክልል ጥያቄያቸው ከኢትዮጵያ በመለስ ነው። እኔ እውነት በጣም በእንትን በአክብሮት የታዘብኩት ነገር ነው ይሄ። እና አላነሱ እስኪ ህወሓትን አስበው የደቡብ ዘጠኙም ክልል ጆሮ ሰጥቶት የሚሰማ ቢሆን ምን አይነት ጋህነም አገሪቱ ውስጥ ሊከሰት እንደሚችል ማለት ነው። እና ጸጥ ነው ያሉት አላነሱም። እና ይሄንን እንደዚህ ለሀገር የሚያስብ ፕራክቲካል የሆነ ፕሩቭን የሆነ ኤክስፒሪየንስ ያለውን ህዝብ በጣም ጥያቄውን በጥንቃቄ ነው መያዝ ያለብህ ማስከፋት የለብህም ብዬ እኔ መንግስትን ብሆን በጣም በአክብሮት ማየው ጉዳይ ነው ለማለት ፈልጌ ነው።
ሌላው እንግዲህ አሁን የሚነሳው ጥያቄ አሁን አንቺ እንዳልሹ የደቡብ ክልል ለኢትዮጵያዊነት ያለው አስተዋጽኦ በቀላል የሚታይ አይደለም። ትንሽዋ ኢትዮጵያ ተብሎ ይገለጻል በሌሎች አገላለጾች። እንደውም ክልል ውስጥ የሚፈጠሩ አንዳንድ ነገሮችን ለማርገብ ያላቸው ባህላዊ ስርዓት አስተውሳለሁ መጻፍሽ ላይ ማመስግነሻቸዋል መሰለኝ የጋሞ አባቶችን። እንደዚህ አይነት ለሀገር ጥሩ የሆነ ባህል ያላቸው ለሀገር ጥሩ የመቆርቆረ ስሜት ያላቸው እንደውም ኢትዮጵያ አንድ ከሆነች ከደቡብ አካባቢ የሚነሳ አንድነት መሰረት ዋልታ ይሆናታል ተብሎ የሚነገርለት ክልል አሁን እንደዚህ ክልል የመሆን ጥያቄ በዛበት ለምንድን ነው የሚል ጥያቄ ያስነሳል። ክልል መሆን ጥቅሙ ምን ቢሆን ነው ይሄ ሁሉ የክልልነት ጥያቄ ተነሳው? አዎ አሁን እኮ ምን መሰለ እነሱ እኮ የሚያነሱት ተጀመረውን በሲዳማ እንጂኮ ከክልል አገር እንደሚበልጥ ዝም ብሎ ሰው ራሱ ያቀል ደው አሁን ትምርትም ይግድ ላይ ያስፈልግ ይችላል ያልተማረም ሰው ብጠይቀው ከክልልነት አገርነት ከኢትዮጵያ ምልክቶች ጋር ጠብ የሌለው ህዝብ ነው። ኢትዮጵያ ምልክቶች የባንዲራው ታሪኩ ምናምን በደንብ ሴሌብሬት የሚያደርግ ህዝብ ነው። ባንዲራውን ቤታቸው ታያለ አንገታቸው ላይ ታያለ ምናምን ምንም ከኢትዮጵያ ኢምፓየር ጋር ምሁራኑ ደው ምሁራኑ በጣም ኢትዮጵያዊነት ባክቦን በደንብ አንድ ግር አድርጌ ነው እኔ የምወስደው ተውታቸው ደስ ይላል። እና ምንም ጠብ ያላችሁ አይደሉም ክልልም ቢሉ ከሀገር በታች እንደሆነ የሚያምኑ ናቸው። ነገርኳን በጦርነቱ ምንም ከሀገር ክልል እንደማይበልጥ ያቀርሉ ግን ተጀመረው በዚህ በለውጡ ስለ ተጀመረ ነው የሚያነሱት። እኔ እንደዛ ነው ሲንስ ማረገው እንጂ አሁን ነው ክልሉ ለዱ የሚሉበት ሰዓት አልነበረ። ግን ተጀመረ ሲዳማ ጠየቀ የክልሉን የደቡብ ክልሉን ዋና ከተማ የዞስ ከመድረስ ፕሪቪሌጅ አገኘ ያው አግኝቶ ማለት ነው ገመንግስታይ መብቱ ነው ኦፍኮርስ። ስለዚህ እሱ ካለ ለምድሩን ያስማን ጠይቀው ነው አንደኛ። ሌላው ጥያቄ ምን መሰለ የደቡብ ህዝብ ቀደም ሶስተኛ ጥያቄ አድርገን ያነሳ ነው እንትን ቢሆን ገመንግስቱ ሪቫይዝ ሆኖ ራሱ የብሔር ፌዴራሊዝሙ ቀርቶ በሌላ አይነት ቢሆን እንኳን ብዙም ያስቸግሩ አይደሉም ምሁራኑ እንደውም ሪኮመንድም ያደርጉም ይገጥሙኝ ያቃል በጣም ዋይድሊ እንደዛ እንትን ይላሉ። ግን ይሄ ለውጡ ያንን አላመጣም ገመንግስቱን ቻሌንጅ አላረገም ገመንግስቱ እየሰራበት ነው። ኢቭን የሲዳማ እኮ ሊቃን ያወራ ነበር ሲነግሩኝ ለምንድን ነው እንደዚህ የምትሉት አሁን ደቡብ እኮ ይሄ አዋሳን በተለይ ስትጠይቁ ሌላው ደቡብ ምን ይስማዋል ብላችሁ አስባችሁ ታውቃላችሁ ወይ ብያቃለሁ ሲወሰድ ከተማው በራሱ አብሮ ያመጣው በጀት ነው ምንድነውና ለእናንተ ብቻ እናንተ ብትሆኑ በእነሱ ቦታ ምንም አይስማችሁም ወይ እኛ እኮ ይገባናል እሱም ግን መብት ስለሆነ ነው ከህገ መንግስቱ ከተነሳ አማራ በአማራነቱ ኦሮሞ በኦሮሞነቱ መደራጀቱ ከቀረ እኛ ደስተኛ ነን ይሏሉ እውነት ለመናገር ንክቻ ታረጉናም ላይሉ እኛ ደስተኛ ነን ህገ መንግስቱ ተቀይሮ ፎርሙ ሌላ ከሆነ ከሌላ ኢትዮጵያ የተለየ እንትን የለንም እኛ ያም ይጎዳናል ብለናል ምክንያቱም እኛ የምንፈልገው አገራችንን ነው ለሚሉ በኢትዮጵያ ስር እስከሆነ ድረስ ህገ መንግስቱ ያን ነገር እስካነሳ ድረስ ችግር የለብንም ነው የሚሉት። ግን አለ ኦሬዲ ካለ ይሰጠን ነው ያ ነው ጥያቄያቸው። እና እንደሱ ሲሉ ደግሞ አንድ እውነት የሚያደርገው ጥያቄያቸውን ምን መሰለ እዚህ ሀገር ኢትዮጵያ የምትባለዋ ራሷ ኢትዮጵያ የምትባለዋ ሀገረ መንግስት ማለት ነው ህልውናዋ በምን ላይ ቆመ ነው? ማን ነው ኢትዮጵያ እንድትኖር የሚፈቅደው? በህገ መንግስቱ መሰረት ማለት ነው ኢትዮጵያ እንድትኖር የሚፈቅዱት ብሔረሰቦች እኮ ናቸው ሉዓላዊ ስልጣን ያላቸው ብሔረሰቦች ናቸው ነው የሚለው እንግዲህ ህገ መንግስቱ ኢቭን የፈጠሯት ብሔረሰቦች ናቸው ነው የሚለው። አዎ እውነት ባይሆንም እንደዛ ነው የሚለው። ስለዚህ ብሔረሰብ መሆን በኢትዮጵያ ጣፋንታ ላይ ራስ ውሳኔ የመስጠት ኃይልን የሚያቀዳጅ ነገር ነው ብሔረሰብ ሆነ ክልል መሆን አየ። ስለዚህ በብሔረሰባቸው ክልል የሚጠይቁት ለዚህ ነው አንደኛው እንደዚህ ብለው እንትን ብለው አይንገሩ እንጂ በንግግራቸው ውስጥ እኛ እኮ ህገ መንግስቱ ስለሚል ነው ሲሉ እንደዚህ አይነት ሚኒንግ ነው የምትሰጠው ከህገ መንግስት አንጻር ሉዓላዊ ናቸው ብሔር ብሔረሰቦች ነው። ስለዚህ በብሔር ብሔረሰብነታቸው ክልል መስርተው ሉዓላዊ መሆን ነው የሚፈልጉት ታየ። ስለዚህ ዘ ፋሽን ኦፍ ዘ ዴይ እውነታቸው ህገ መንግስቱ እስካለ ድረስ ሉዓላዊ ሆነን ቋንቋችንን አሳድገን ምን ብለን ያው ይሉሃል ልክም ነው በዛ መሰረት ነው ክልል መሆን ጥቅሙ ብለው የሚያስቡት እሱ ላይ ነው። በተለይ በአገረ መንግስቱ ላይ እስከ መወሰን የደረሰ በጣም የተጋነነ ማንዴት የሚሰጥ ነው ህገ መንግስቱ። ስለዚህ እሱን ይፈልጉታል ማለት ነው። አሁን መስኪያውን አንቺ እንደዚህ ትያለሽ እንጂ ኖ አይሄማ የህዝቡ ሳይሆን የህዝቡን የሚመረው ፖለቲካ አመራር ላይ ያሉት ሰዎች የስልጣን ጥማት ያመጣው ጥያቄ ነው የሚሉ አሉ። ደግሞ ከለውጡ ጋር ለውጡ ሳይቀለበስ ወይ ደግሞ ሳይቀዛቀዝ ቶሎ ቶሎ ብለን ክልላችንን ይዘን ለሚመጣው ነገርን ጠብቅ የሚሉ አመራሮች አሉ የሚል ጥያቄ የሚያነሱ አካላት አሉ። እኔ አሁን ይሄን አልስማማ በእውነት አላሉ ለምን መሰለ በትግስት ነው እኮ አሁን እያደረጉ ያሉት። ወላይታ ለሲዳማ እንዳነሳ በሁለት ሶስት ወር ውስጥ ነው የጠየቀው። እሺ ጠይቀው ምን አሉ? አሁን ይነገረን አላሉ። ወላይታ እንደውም እኔ አሁን የወላይታን ብታይ እንኳንስ አይደለም ረብሻ እናንተ ሊያስነሱ ቀርቶ እንኳን ስልጣን ጥም ምናምን ቀርቶ
አንደኛ ማንም ኢትዮጵያዊ ዚሚኑ ወላይታ ውስጥ ነው ኢትዮጵያ ወላይታም ሆነ ሌላ በክልል ጥያቄ ሰበብ ማንንም እንዳትረብሹ ብለው በግልጽ ነው በአዋጅ የተናገሩት። ማንም ሰው ንክት ጫፎ ወላይ ተነካሶ ይለም ምንም አይነት ድንጋይ አልተወረወረ ምንም እኔ እሱን አፕሪሼት አደርጋለሁ በጣም ማለት ምንም አላረጉ አንድ በል። ሁለተኛ ነገር ዛሬ ሆኖ አላሉ መንግስት አውቆ ሲያዘገይ ምን ሲል ምንም አላሉ። የስልጣን ጥማት የሚባለው ምንድነው? ሁለተኛ የወላይታንቶች ምንድነው ያደረጉት? በሰዓቱ አልተመለሰልንም ብለው ሲያስቡ የህዝባቸውን ጥያቄ ዘው እንደ ባዴን አደረጉም። ምንድነው ያደረጉት መሰለ? የደቡብ ክልል ፓርላማ ውስጥ ነበሩ ወላይቶች ማለት ነው። ከወላይታ ዞን ተወክለው የመጡ በክልል በነበረ ሰዓት ዛዋሳ ያሉ ማለት ነው የክልል ምክር ቤት አባላት። ምንድነው ያደረጉት? ጠየቁ የክልሉ ምክር ቤትም ያፍናል ፌዴሬሽን ምክር ቤቱም እንደዛው ሲሆንባቸው ስልጣናቸውን ለቀው ነው የሄዱት። እንዳለ የፓርላማ ተወካይነታቸው ጥለው ነው የገቡት ሄደው ምንም ስለማናረግ እዚህ ተቀምጠን ለህዝባችን ምንም ነገር ማምጣት ስላልቻል አንፈልግም ብለው ሪዛይን ያደረጉት አንድ በልህ። ሁለተኛ ደግሞ ራሱ ካቢኔው ማለት ነው የደቡብ የምንድነው የወላይታ ዞን ካቢኔ ካቢኔው እንዳለ ወርዶ እስር ቤት የገባም አለ። በግማሹ ዋናው አስተዳዳሪው ዳገቶ ኩምቤ ይባላል ገብቶ እስር ቤት ሁለት ስንት አመት ነው የቆየው እንዳልሳሳት እንጂ ሁለት አመት ቆይቶ ነው የወጣው። ስለዚህ እዚህ ድረስ ሪስክ ወስደው ስልጣናቸውንም ኮምፕሮማይዝ አድርገው ለህዝብ ጥያቄ ነው እየጠየቁ ያሉት። ለምን ስላለ ጥያቄው ማለት ነው። አሁን ይሄ ለምን ስልጣን ጥማት ይባላል? የሆነ ነገርን እኮ ስሙን አጥፍተህ አክፍተህ ምናምን እኮ ሶሉሽን አይመጣም። በሆነው ልክ መረዳቱ መሰለኝ ጥሩ ነገር። አሁን እነሱ ስልጣን ቢፈልጉ ሙጥኝ ብለው ስልጣኑን ይዘው ህዝባቸውን እንደ ባዴን ነበር መቀጥቀጥ ያለባቸው እንጂ ስልጣናቸውን ተተኩ እስር ቤት እስከ መግባት ሄደዋል። የወላይታዎቹ በተለይ ማለት ነው። ለምን አዋሳ ላይ ተገለዋል? እውነት ለመናገር አዋሳን እዚህ ከተማ እንድትደርስ የወላይታ ሮል ትልቅ ነው። መካድ የለበትም ሀቅ ስለሆነ ማለት ነው። እንደዛም ሆኖ ግድያ ነበር ያልተጣራ ግድያ እስከ ዛሬ ድረስ የሚያሳዝነኝ ነው ያለ ምንም የተጣራ የለም ምን የለም ያ ነገር ይጎዳቸዋል ያሴ ቢሉ ምንም እኔ ምንም ፍርድ አትፈርድም እና ስልጣን ጥንፈልገ ነው ምናምን ይህ አያስኬድም። ዝም ብሎ እንደው ትልቅ ጀኒን ጥያቄን በማጣጣል ስም ሌላ ስም በመስጠት ምናምን ፕራክቲካል ያልሆነ ነገር በማውራት የሚሆን ነገር የለም። የፓርላማ ተወካይነታቸውን ጥለው ሄደዋል። የወላይቶቹን ምሳሌ ብናነሳ እንደገና የዞን ካቢኔዎቹ እንዳለ ራሳቸው ካቢኔውን የወረደው አንፈልግም ብለው ማለት ነው። ይሄ እንግዲህ የስልጣን ጥምን ነው የሚያሳየው እንዴ? አይደለም። ከሁሉም በላይ ግን ህገ መንግስት የፈቀደውን ጥያቄ መጠየቅ ንቁ ዜግነት ነው እንጂ ስልጣን ጥመኝነት አይደለም። የጠየቀው ደግሞ እኮ ባለስልጣን የሆነው የሆነ ፊንገር ካውንተር እሺ ስልጣን ጥም ከተባለ ወንበር ስንት ነው? ሊሚትድ ነው አይደል? ወንበር 10 20 ቢሆን ነው። እየጠየቀ ያለው ግን 10 20 ሰው አይደለም። ይሄ የሚጠይቀው ሁሉ ስልጣን ላይ ሊቀመጥ ነው እንዴ? አይደለም እኮ አይደለም። ህገ መንግስታዊ መብት ስላለን እሱን ጠየቀን ማለት የአክቲቭ ዜጋ መለያ ነው ይሄ። ስለዚህ ሄደ ይሄ ነገር ልክ አይደለም ተብሎ ከታሰበ እንኳን መነጋገር ያለብን ከሀገሪቱ ህገ መንግስት ጋር እንጂ ከነዚህ ሰዎች ጋር አይደለም። እነሱ የተጻፈው ነው ነገር ያለው ቅድም እነሱ የሚሉት ምንድነው? ህገ መንግስቱ ከተቀየረ የኢትዮጵያ ህዝብ ተስማምቶ ይቀየር ከተባለ እኛ ከኢትዮጵያ ህዝብ ምን ላይ ያደለንም እንስማማለን። ቁጭ ብለን ተነጋግረን ኢትዮጵያ ህዝብ የሚለውን እንስማማለን እንጂ በፍጹም በብሔረሰብ የክልል ካሉን ሞታለው አንልም። እንደነገርኩ ሲዳማዎቹ እንደዛ ነው የሚሉት የነበረው። ግን ህገ መንግስቱን ቁጭ አርገህ እንግዲህ ህገ መንግስቱ ላንተ ፖለቲካ ስለሚጠቅም ቁጭ አርገህ ህገ መንግስቱን ወደህ ህገ መንግስቱ የጻፈውን ነገርም ጠልተህ እንዴት ይሆናል? አይሆንም። ስለዚህ እኔ አሁን አገሪቷ በክልል ትሸንሸን ምናምን እያልኩ አይደለም እንደሱ ማለትም አልችልም። ግን እውነቱ ግን መብታቸው ነው። ስለዚህ ይሄ ነገር አገር ይጎዳል ደ ቢገር ኢዝ ቤተር ከሚሉት ውስጥ ነኝ። ተለቅ ማለቱ የተሻለ ነው እንደ መስከረም ማለት ነው። ግን ይሄ ማለት ነው እኔ እንዲያምናለው ማለት የሌሎችን ፍላጎት ደግሞ ልትድጣ አትችልም። ህገ መንግስታዊ ስለሆነ ማለት ነው። እነሱ ከሰማይ የወረደ ጥያቄ አይደለም የጠየቁት ህገ መንግስቱ የሰጣቸው። ስለዚህ ይሄንን ጥቂቶች ናቸው ምናምን እስኪ ጥቂት እንደሆኑ ይታይ እስኪ እንዴ አይደለም እኮ እሱ ለምን እንደዛ ይባላል? እንደገና ለምንድን ነው አሁን ሲዳማ ላይ ይሄ ያልተባለው? የምታስተውስ ከሆነ እኮ ነው አሁን እኔ ጆዋርን አበዛውበት እንጂ ያው እንግዲህ እንትን አይደለም እንደምን ምንም ችግር የለብኝም በግል ብያለሁ። ግን ያው ሀቅ ስለሆነ ሳነሳው ወንድማችን ጆዋር አሁን ሲዳማዎቹ ክልል ሲጠይቁ ሜንተር ነበረ። መብታቸው ነው ህገ መንግስታዊ መብታቸው ነው ብሔር ብሔረሰቦች በቋንቋቸው ማድረግ አለባቸው ይላል አዋሳ ድረስ እየመጣ ይል ነበረ። አሁንስ ለሌሎቹ ነው እንደው የማዋለድ ስራ የማይሰራው? ክልል የማዋለድ ስራ ሰርቷል በሲዳማ ኬዝ። እነዚህ ሰዎችን መደገፍ አለበት ኮንሲስተንት መሆን አለበት። ምክንያቱም እነሱ የሚጠይቁት ሲዳማ የሚጠይቀውን ጥያቄ ነው። ሌላ ምንም ታሪክ አላመጡ። ስለዚህ አሁን አቶ ጸጋዬ አራርሳ ራሱ ዴይሊ ቤዚስ ነበር ስለ ወላይታ ስለ ሲዳማ ክልል ጥያቄ የሚሞግተው። እነዚህም ሰዎች እንግዲህ
እኛ ቫንጋርድ ነን ለብሄር ፖለቲካ ነው አይደለ? ያ እንደዛ ሲከራከሩ ሲዳማ ሆነው አይደለም ኦሮሞ ናቸው ነው ሲታወቃል። ግን ሲከራከሩ ከነበረ እነዚህን ዲዘርቭ ያደርጋሉ መከራከር ገብቷል። እና አላይምሱ በተለይ ጆርጅ ምንም ጉዳያቸውን ማንስተው ያቀ ሊያነሳ ይገባል። ግን ለምን በሲዳማ አንስተው አይተነዋል? እና ይሄ ኢንኮንሲስተንሲ ጥሩ አይደለም ነው ለማንኛውም። ጥሩ እንግዲህ አሁን የምንላቸው ነገሮች ሁሉ እንዳሉ ሆኖ እሺ ክልል ሆኖ ይባል የክልልነት ጥያቄያቸው ተመለሰላቸውና ሁሉም ክልል ሆኖ ይባል ግን ተያይዞ የሚመጣ ነገር የለም ወይ? ቀደም አንዳንድ ክልል በመሆን የሚያገኙቸውን ጥቅሞች ስትነግሪኝ ነበር ሌሎች የሚጨመሩ ካሉት ጨምር ትቻለሽ ግን ፈተና አሰለውም ወይ? ክልል ከመሆን ጋር አብሮ የሚመጣ ፈተና አሰለውም ወይ? በደም ፈተና አለው። አሁን ቀደም ያነሳ ነው ምንድነው መሰለ አንድ ሳን ፕራክቲካሊ ከመያረገው ነገር ራሱ ፈተና ነው። አሁን ክልል ስትፈቅድ ሪፈረንደም ታረጋለህ ለምሳሌ። ሪፈረንደሙ በጣም ኮስቲ ነው ውድ ነው በኢትዮጵያ ጉልበት። አሁን እኔ የሚያሳስበኝ እንደውም ዘጠኙ ክልሎች ከተፈቀደላቸው ክልል እንኳን ለዘጠኙ ሪፈረንደም እናደርግ ከተባለ ኢትዮጵያ ዜሮ ነው የምትቀረው። በጣም በጣም ኮስቲ ነው ወጪ ያስወጣል። ስለዚህ እንደውም በፖለቲካ ውሳኔ በቃ ብሌስ ማድረግ ነው የሚሻለው ወይም የሆነ መለስተኛ አሰስመንት ሰርታ እውነት የህዝቡ ጥያቄ ነው ወይ ቢለው ማወቅ በእርግጥ ሳይንቲፊካሊ ያስፈልጋል። ሌላ ከሪፈረንደም አነስ ያለ ወጪ የሚያስወጣ ነገር ምክንያቱም ብትን ብትን የብዙ ሰው ጥያቄ ነው ተብሎ ነው የሚገመተው ባልኩ ምክንያቶች ማለት ነው። ስለዚህ ኦፍ ኮርስ የብዙ ሰው ጥያቄ ነው ባቦ ሰጥ ስለማትል እንደ ሪሰርች አይነት የተወሰነ ቲም የሚሰራው ነገር አድርጋ እውነት የህዝብ ጥያቄ መሆኑን ቫሊድ መሆኑን የሚያረጋግጡ ፓራሜትርስ ይኖራሉ መቼም መለኪያ አድርጋ ወጪ ቢቆጠብ ጥሩ ነው ባይነኝ እኔ እንደውም። እና ሪፈረንደሙ ራሱ አሁን የሚያመጣው ችግር አለ። እና አንተ ጥያቄ ምንድነው ክልል መሆን የሚያመጣው ፈተና ምንድነው ነው አይደል? አንዱ የበጀት ፈተና ነው። አሁን ሪፈረንደም ስታረግ ፌደራል መንግስቱ ነው የሚያራግፈው በጀቱን። እነሱ ደግሞ ክልል ከሆኑ በኋላ የበጀት አንገብጋቢ ጥያቄ አለ የኢኮኖሚ ጥያቄ። አሁን ሲዳማ ሞዲው ክልል እንደሆነ ፈንድሬዚንግ ነበርም ታስተውስከው። ደቡብ ምዕራብም እንደዛው። ትልቁ ወዲያውኑ የሚገጥማቸው ፈተና የበጀት ጉዳይ ነው። ለምን ብትለኝ ዞኖቹ ክልል ይሆናሉ አይደል? ወረዳዎቹ ዞን ይሆናሉ። ከዛ በኋላ እየተባለ እንግዲህ እንዲያርክ ስትል እስከ ዞን ድረስ ሸይ ነበሩ ሰዎች ናቸው። የዞን አላፊው የክልል አላፊ ታረጋዋል። የወረዳ አላፊው የዞን ታረጋለ። ከዛ ቀበሌ እንትን ይጀመር ወረዳ ይጀመራል። ዱፕሊኬሽን አለ። የወረዳ ባለ ስልጣን አዲስ ነው። ወረዳዎች እንደ አዲስ ነው የሚዋቀሩት። ከዛ የባለ ስልጣን ጥቅማ ጥቅም አለ፣ ደሞዝ አለ፣ ስንት ነገር አለ። ያ ድሮ ያልነበረ አዲስ ወጪ ነው አንድ በል። ሁለተኛው ችግር ደግሞ ምንድነው? የሲዳማን ነው ማየው ሌሎቹን ስላላየን ሲዳማ የገጠመው ችግር ያው ሌሎቹም አፕላይ ተደርጎ ሌሎቹም ፌስ ላይ ያረጉት የሚችሉት የሚያረጉት ሳይሆን ናቹራሊ ያረጉት። ልክ ክልል ስትሆን መዋቅር ያስፈልጋል አይደል? ክልልህን ዞን የነበረውን ክልል ታረጋለህ፣ ወረዳ የነበረውን ዞን፣ ከዛ አዲስ ቀበሌዎች አዲስ ወረዳዎች ታመጣለህ። አሁን ሲዳማ የገጠመው ችግር ምንድነው መሰለ? ዞን አድርጎ ዞኑ ክልል ሲሆን ዞን ማድረግ ችግር ሆኗል። አሁን ኢንተርሚዲየሪ ዞን የሚባል ነገር የለም። አሁን እስከዛሬ የዞን አደረጃጀት የለም። ቀጥታ ከወረዳ ጋር ነው የሚገናኝ። ለምን? ኮስቲ ነው እንዳልኩ፣ በጣም ገንዘብ ይፈልጋል። አዲስ ክልል ደግሞ ያው ገና ነው የለውም ኢኮኖሚካሊ የለውም። ስለዚህ ዞኖቹን ማዋቀር በገንዘብ አንጻር ውድ ነው፣ ያስቸግራቸዋል። ሁለተኛው ዞን እኔ ከማን አንሼ ነው ዞን ያለንኩት ይላል። ሁሉም በየሎካሊቲው ያው እንግዲህ የብሔር ፖለቲካ እያነሰ ከጎሳ እያለ ነው የሚሄደው ያው አይደል? ስለዚህ ወደ ጎሳ ወደ ወንዝ ምናምን ስትሄድ ደግሞ እኔ ከንትና በምን አንሳለሁ? እኔ ዞን ስታተስ ይገባኛል። አንተ ቀበሌ ነህ፣ አንተ ወረዳ ነህ፣ እንዴት ሆኜ የሚለው መስማማት ራሱ ትልቅ ራስ ምታት ነው የሚሆንብህ። እንደገና ከዛ በኋላ ደግሞ ዞን ምናምን ካረክ በኋላ ደግሞ እንዳልኩ የባለስልጣናቱ ጥቅማጥቅ ይዞ የሚመጣ ነገር ነው። ሌላው ሶስተኛ ችግር ምንድን ነው? ከውስጥ እኔ ዞን ነኝ፣ እኔ ቀበሌ ነኝ የሚል እኔ ወረዳ መሆን አለብኝ፣ ስታተሴ እንደዚህ ነው፣ ትልቅ ንትርክ ነው ያለው። ከዛ በኋላ ደግሞ እንደሱ ሆኖ እንኳን የውስጥ ሪጅኑ የውስጥ ክልሉ ችግር ቢፈታ እንኳን አሁን ዞን ማድረጉ ወረዳ ማድረጉ ኮንሰንሰስ ላይ ደርሰው ቢፈቱት ከቀጣይ ዞን ጋር የድንበር ግጭት ይመጣል። አሁን ለምሳሌ ሲዳማ አጎራባች ነው ኦሮሚያ፣ ግጭት አለው የድንበር ጉዳይ ማለት ነው። አሁንም ሌሎቹ ሲመጡ አዲስ የድንበር ጉዳይ ይሄ ነው ገፋኝ አይነት ነገር አለ። አዲስ ናሽናሊዝም ስለሆነ ከፍተኛ የሆነ እንጥናል። የድንበር ግጭት ሲነሳ ደግሞ ሶልቭ የሚያደርገው ፋይናሊ የፌዴሬሽን ምክር ቤት ነው። የፌዴሬሽን ምክር ቤት ደግሞ በሪፈረንደም ነው የሚያደርገው። ቅድም እንደነገርኩ ሪፈረንደም ደግሞ በጣም ኮስቲ ነው፣ ውድ ነው። ሌላው ችግር ምንድን ነው? ክልል ሲሆን አሁን ይሄ የአገሬው ሰው የአብዛኛው ሰው ጥያቄ ይሆናል። የክልል ጥያቄ ክልል ከመሆኑ በፊት እሱ ለምን መሰለ? አንደኛ ህገ መንግስታዊ መብቴ ነው፣ ባህሌ ማደግ አለበት፣ ቋንቋ ማደግ አለበት የሚለው ምክንያት ነው። ከዛ ግን ባልተናነሰ ሁኔታ ምን ይታሰባል? ክልል ስትሆን የስራ እድል የተሻለ አገኛለሁ ብሎ የማሰብ ነገር አለ።
መጤዎች ናቸው ቦታ ያዙብንና ኢቭን አሶጥተን እንኳን ቢሆን ስራ እናገኛለን የሚል ዝም ብሎ ሴንቲመንታሊ ፎርማሊ ባይሆን ኢንፎርማሊ አሁን ምን የሚል በብሔር ፖለቲካ እንደምታውቀው እናንተ በሪሶርሳችሁ አልተጠቀማችሁ ሌላው መጤው ነው የሚጠቀመው ምናምን ይባላል ያው ለማጋጋል ከዛ ግን ኢን ሪያሊቲ ግን ክልል ከተሰጠ በኋላ የሚመጣ አዲስ ነገር የለም ሰው ግን ይጣብቃል የሥራ ዕድል ይጣብቃል የኔ ክልል ነው ሥራ ዕድል አገኛለሁ ብሎ ተዘጋጅቶ ከፍሎ ተምሮ ዲግሪ ይዞም ይጣብቁላል እሱን ማርካት አይቻልም ከዛ ህዝቡና አመራሩ መፋጠጥ ውስጥ ይገባል ምክንያቱም አመራሩ መጀመሪያ ያው ክልል እንዲገኝ ብዙ ቃል ይገባል ያ ቃል ደግሞ እንግዲህ ማውራትና ማረጉ ጋፕ ስለሚኖረው እሱ ትልቁ ችግር ነው ሌላው ትልቅ ችግር የሀብት ክፍፍል ክልሎች እንትን ሲሉ ኢትዮጵያ ውስጥ የሀብት ክፍፍል የሚባል ህግ የለም ክልሎች እንትን ሲ ዲፓርት ሲያደርጉ አብሪያ ፈሩት ሀብት እንዴት ይከፋፈላል የለም ህግ አሁን የሀብት ክፍፍሉ አሁን ያዋሳ ላይ ሀብት ክፍፍል ይደረጋል ተብሏል የሀብት ክፍፍሉ ሰውን በሚያሳምን ሁኔታ አልተጎዳም ሀዋሳ ብትይ ምንም አልተወሰደብህም እንድትለው ሌላውን ወላይታውን ከምባታውን ምናምኑ እንድታሳምነው የሚያደርግ ጀስት የሆነ ህግ የለም ስለዚህ ህዝቡ ምን ይሰማዋል ተወሰደብኝ ተነጠቅኩ ተታለልኩ አብሮነትን በማሰቤ እኔ ሉዘር ሆንኩኝ እኔ አጣሁኝ የሚል ሴንቲመንት ያመጣል እና ከፍተኛው ችግር እንደውም እሱ ነው የሀብት ክፍፍሉ ራስ ምታት ነው ምክንያቱም ኤቨር አሁን ምን ተደርጓል መሰለ ሶስት ክፍፍል ተጀምሯል በሲዳማ በደቡብ ምዕራብና በነባሩ ደቡብ መሃል ተጀምሯል ከሆነ ሀብት ክፍፍል ነገ ሲዳማ ሲመጣ ከማን ላይ ነው የሚካፈለው ከሲዳማም ከዛም ነው የሚካፈለው ወላይታ ሲመጣ አዲስ ክልል አሁን ተካፍለው ከጨረሱ ጀምረዋል ኦሬዲ አይ ቆይ ሌሎችም ስለሚሆኑ ቆይ አንድ ላይ ነው የምንካፈለው አልተባለ ነገሩ በጣም ውዝግብ ያለ ነገር ነው እና የሀብት ክፍፍሉ በጣም አጨቃጫቂ ነገር ነው እሱ አንዱ ትልቁ ችግር ሌላው የልዩ ኃይል ስልጣና ነው ወዲያውም የሚመጣው ከክልል ከመጣ በኋላ የልዩ ኃይል ስልጣና የልዩ ኃይል ስልጣናው ራሱ ውድ ነው ኮስቲ ነው ማለት ማስተጣጥቅ ምን ማለት ከማናንሽም አለው ያው እሱ እንደገና አዲስ ናሽናሊዝም አለ የልዩ ኃይል ስልጣና ለሌላስ አሁን እኔ ቅንጦት ይመስለኛል እውነት ለመናገር የሀገር መከላከያ ጥሩ መገንባት አሪፍ ነው ግን በዚህ ደሃገር እያንዳንዱ ክልል የሚሆነው ሁሉ ልዩ ኃይል ሊገነባ ነው ከማን ቀንሶ ከባጀቱ ቀንሶ ማን ይመጣብህ ነው ልዩ ኃይል ምታሰለጥነው መጀመሪያ እኮ ገባ አንዱ አሰልጥኖ ሌላው ይቶ ማለት አይደለም ስለ ሁሉም ነው ማወራው ሁሉም ካላሰለጠነ ማንንም አያሰለጥን ሁልጊዜም ልዩ ኃይል የሀገር መከላከያ ስላልሆነ የውጭ ጠላትን አይደለም የሚጠብቅ የጎን ያለው ነው ወንድምህ ነው ምንም ጥያቄ የለውም ወንድምህን ስለምትጠራጠር ነው ስለዚህ ማስቀረት የሚቻል ባጀት ነው እሱ ግን ትኩረቱ ግን አሁን እሱ ነው ልዩ ኃይል ማሰልጠን ነው ሩጫ እሱ በዛች ስካንቲ በሆነች ባጀት ቀደም እንዳልኩ የባጀት ችግር አለ ብያለሁ ተለምኖ ሌሎች ክልሎች ሰጥተው ምናምን ነው እሱ ሆኖ ደግሞ ልዩ ኃይል የውትድርና ተሰጣለ which is አላስፈላጊ የሆነ ማለት ነው በዳን በደህነት ላይ ሌላ ችግር ማለት ነው። በዛ ላይ ስጋትም ይዞ ይመጣል። ስጋት ይዞ ይመጣል አው እሱ ነው ችግሩና አሁን ግን እሱ ስጋት እኔ ለማለት የፈለኩት ስፔሲፊካሊ የከሌን ማለት አይደለም። ከቆመ ሁሉም ነው ማቆም ያለበት ካሰለጠነ ደግሞ ሁሉም ነው ማሰጠን ያለበት። እሱ በደንብ እንዲያዝልኝ ይፈልጋለውና የልዩ ኃይሉ ጉዳይ እሱ ነው። እሱም አንድ በጀት ኮንሱሚንግ ነው በጣም ማለት ነው። ሌላው የዜግነት ፖለቲካ ቀደም አንታን ስተዋል ደቡብ ክልል ማለት ለዜግነት ፖለቲካ ስትሮንግ ሆልድ ነበር እውነት ለመናገርና አሁን የደቡብ ክልል መፈራረስ ባልካናይዝ መሆን አዳዲስ ናሽናሊዝም ዘው ይመጣል በያሉ አዲስ ክልል አዲስ ናሽናሊዝም ስለዚህ የብሔር ፖለቲካ የዜግነት ፖለቲካ ጉዳይ ቻሌንጅ ውስጥ ይገባል ማለት እና አዲስ በደንብ የተፋፋመ ናሽናሊዝም ውስጥ ነው የሚገባው እና ለዜግነት ፖለቲካ አራማጅ ፓርቲዎች ትልቅ ፈተና ነው ግን በጣም ያስቀው ዝም ብሎ ነው ያዩ ያሉት ማናቸውም የዜግነት ፖለቲካ እናራምዳለን የሚሉ እንደ ኮንሰርን ሆኗቸው እንኳን የደቡብ ጉዳይ ሲከታተሉ አላይ ግን መከታተል ነበረባቸው እንዶ ካስፈልግ ኮንቪንስ እስከማድረግም ድረስ ብትቆዩ ነው የሚሻለው የሚለው ነው ማለት ነው። ከሲዳማ ጀምሮ እስከዛሬ ነው ምንም ሰምቻላ ግን በእርግጥ እነሱ ስላሉ ይቀራሉ ማለት አይደለም። ግን ህገ መንግስቱን አሁን የዜግነት ፖለቲካ አራማጅ ነኝ ካልክ መጀመሪያ ህገ መንግስቱን ነው ቻሌንጅ የምታረገው። ስለዚህ ህገ መንግስቱን ቻሌንጅ አርገን ሌላ አይነት ፎርሙላ እናመጣ ስለሆነ ብትቆዩ ይሻላል የሚለው ነው አትሊስት መናገር ሰሟል ሰሙ ሌላ ጉዳይ ነው ግን ያው ስራህ ያደል የተቋቋምከው ስለዚህ እሱ መስራት ምንም ነው ይቻላልቅም እሱን ነው እኔ ማስበው እንደዚህ አይነት ፈተናዎች ነው የድንበር ግጭቶች አንስቼላለሁ የርስ በርስ የድንበር ግጭት የውስጥ የሆነ እኔ ነኝ እኔ ክልል ነኝ እኔ ምን ዞን መሆናለብ እኔ ወረ ልዩ ወረዳ መሆናለብ ምናምን የሚለው የባለ ስልጣናቱ እንደምታቀው ይሄ ብልጽግና ሚያዲግን ባለ ስልጣናት እንዲ በቀላሉ ምትመልሰው አይደለም የዞን ሐላፊ ነህ ካልከው ወደው ነው አይኑ ላይ የሚመጣው ምን እንደሆነ ታቃለ ቬት ነው ምናምን ነው የሥራ ማስኬጃ ተብሎ ከፍተኛ ኢንቨስትመንት ነው እነሱ ላይ የሚደረገው እሱን በ
ቢሮዎች አባዛው ምናምንና ህዝቡ እነሱ ላይ ኢንቨስት ያደርግና ባለስልጣናቱ ዱፕሊኬሽን ላይ ከዛ በኋላ የማህበራዊ አገልግሎቶች የጤና የትምህርት የንጹህ ነው ድህነት ውስጥ ይገባል ህዝቡ ለማንኛውም እንደዛ እንደዚህ አይነት ችግሮች አሉት በጣም ጥሩ እንግዲህ አሁን ይሄ የኛ ሀገር ያለው ነባራዊ ሁኔታ ይሄ ከሆነ ሌሎች ሀገሮችን ልምድ እንዴት ማየት እንችላለን ከነሱ ክልል ለማደራጀት ምን አይነት ልምድ አላችሁ ሌሎች ሀገሮች ምን ወስደው ጥሩ ነገር ካለ አሁን ሌላ ሀገር እኔ አንድ ዲፕሊ ያየሁት የጀርመንን ብንወስድ ምንድነው የሚደረገው አሁን እኛ ሀገር ትልቁ ችግር ምን መሰለ የፖለቲካ ቅኝታችን ራሱ ዳይቨርሲቲ ኢን ዩኒቲ ሳይሆን ዩኒቲ ኢን ዳይቨርሲቲ ነው አሁን ትኩረት የሚሰጠው ኢንዲንጉ ላይ ያለው ዳይቨርሲቲ መጨረሻ ነው ከፊት ነው የመጣው ብዝሃነት በአንድነት አንድነት በብዝሃነት ስትል መጨረሻ ላይ ያልከው ማን ነው ነው ዳይቨርሲቲ መጨረሻ ካረክ ትኩረት ዳይቨርሲቲ ላይ ነው የኛው ዩኒቲ ኢን ዳይቨርሲቲ ነው የኛ ሞቷችን ስሎ እንደ ስሎጋን ነገር ምትለው እሱ ምን ያተኩራል ማለት ነው ፖለቲካችን ዳይቨርሲቲ ላይ ነው የሚያተኩር ስለዚህ ዳይቨርሲቲ ላይ የሚያተኩር ከሆነ በጣም ነው አስቸጋሪ የሚሆነው መብት ሰጥቷል መገንጠል ትችላለ ምናምንና ከዚህ ዩኒቲ ኢን ዳይቨርሲቲ ከሚለው ስሎጋን በተነሳ ህገ መንግስቱ ምን ይላል አዲስ ክልል ለማዋቀር ስትፈልግ ይላል እዛው በአካባቢ ባለው ሎካል እንትን ታስ በሁለት ሶስተኛ ታጸድቃለ ከዛ በኋላ ካጸደቀ በኋላ ለፌዴሬሽን ምክር ለምንድነው ለክልል ምክር ቤት ትልካለ ክልል ምክር ቤቱ ማይመልስ ከሆነ አውጅ ነው የሚለው የሆነ ሰዓት ይሰጥህና አሁን ኮን እነዚህ እንደው መመስገን አለባቸው ምን ያን ነው ለክልል ምክር ቤት አስገብተዋል ለፌዴሬሽን ምክር ቤት ግን እናውጃለን ግን አላሉ ለምን አገሪቱ ያለችበትን ችግር ያቃሉ እና ይሄ እንደው ጨዋ ፖለቲካ ቢኖረው ሊመሰገኑ ነው የሚገባው ብዬ ነው የማስበው ለማንኛውም አሁን ምን ይላል መሰለ የሎካል ጋቨርንመንት ለማቋቋም ምንስ ክልል ለማቋቋም የኛ ህገ መንግስት የሚለው ምንድነው አንተው ትጀምራለህ አንተው ተስማማለህ አንተው ለሌሎች ወቁት ብለ የግልባጭ ነው ምትልከው በቃ ወቁት ብለ ለፌዴሬሽን ለክልል ምክር ቤትም ትልካለህ ተጠብቃለህ ካልሰጡ አውጅ ራስህ ነው ነገርየው እዚህ ድረስ ምን ልበል ዝርግ ነው በጣም ዝርግ ልቅ ነው ስለዚህ ሎካል ጋቨርንመንቱ ሌሎቹ ግን የሚሉት ምንድነው አንተ ታነሳለህ ጥያቄው ስታነሳ ግን የምታሟላቸው ነገሮች ይኖራሉ ለስስተኛ ድምጽ ምናምን ከሆነ በኋላ እንደ አፒል ነው ተስገባው እንደ ማመልከቻ ከዛ የፌደራል መንግስቱ ዩኒቲ ኢን ዳይቨርሲቲ ሳይሆን ዳይቨርሲቲ ኢን ዩኒቲ ስለሆነ የማሰባሰብ ኃይል ነው ፌደራል መንግስቱ እንጂ የመበተን ኃይል አይደለም ስለዚህ ምን ያደርጋል ለፌደራል መንግስቱ ስትልክ ያይና ምን ይላል ብዙ ኮንሲደሬሽን ውስጥ የሚከታቸው ነገሮች አሉ ለምሳሌ ሳይዝህ ምን ያህል ነው የህዝብ ቁጥር ምን ያህል ነው እንደገና የመልማት አቅምህ ምን ያህል ነው ጂኦግራፊካሊ እንዴት ነህ ላንድ ሎክድ ውሽቅ ያልክ ነህ ወይ በዛ ላይ ክልሉ ነህ እንዴት ነው ለምሳሌ አሁን እኛ ጋር ጂኦግራፊ ያመጣውን ችግር ላምጣልህ ሲዳማ ክልል ሆነ አሁን የቀረው ማን መሰለ ጌዲዮ ነው ጌዲዮ ከዋናው ደቡብ ተለይቷል ጂኦግራፊካሊ እሱን ራሱ እንደመከራከሪያ ያነሱ ነው በይዝ ዞረን ነው እኛ አሁን መሃል ላይ ሲዳማ ገብቷል ክልል ነው ደቡብ ትነዳለህ እዚህ ስትመጣ ሲዳማ ነው ከዛ ደግሞ ሌላ ደቡብ ሌላ ደቡብ የሚል እንደዚህ አይነት ጂኦግራፊካሊ በጥባጭ ነገርም እንዳይኖር ኮንሲደሬሽን ውስጥ ይከተታል ይሁንላ ታይቶ የመጨረሻውን ራይት የሚሰጠ ፌደራል መንግስቱ ነው ዩኒቲን በሚያስጠብቁ ሁኔታ አይ ኤሊጂብል አይደለም በዚህ በዚህ ምክንያት ስትባል አይ አውጃለሁ አትልም አውጅ ብሎም አልፈቀደልህ ስለዚህ ኤሊጂብል አይደለም ስላልሆንኩኝ ብለህ ወደ እንትነህ ነው የምትመለሰው የጀርመን አሁን እንደዛ ነው የሌሎቹ እንደዛ ነው ማለት ልቅ እንደኛ ልቅ አይመስለኝም የኛን ኮንዲሽናሊ ነው ለመገንጠልም እኮ ያለ ቅድመ ሁኔታ ነው ያለ ቅድመ ሁኔታ ውሃን ስቼ ራሱን ያልጠጣ እንኳን ሌላ ነገር እንኳን ክልልን የሚያክል ነገር ያለ ቅድመ ሁኔታ መገንጠል ይችላል ነው የሚለው ህገ መንግስቱ which is የማሰባሰብ ሳይሆን የመበተን ኃይል ነው ማለት ለዛ ነው ስለዚህ አሁን ትልቁ ችግር ያ ነው የሌሎቹ ብዙ ነገሮችን ኢንቱ ኮንሲደሬሽን ይከታል አንድ ሁለተኛ በሎካል ጋቨርንመንቱ ተጀምሮ በሎካል ጋቨርንመንቱ አያልቅ ወሳኙ ፌደራል መንግስት ነው እንደው የኛው ችግሩ ያ ነው እዛው ተጀምራል እዛው ተጨርሳለህ ነው እና እንደሱ አይነት ኮንሲደሬሽን ውስጥ የሚገቡ ነገሮች ስለሌሉ ክልል ተሆናለህ ግን ምን አይነት ክልል ነው የምትሆነው ወይ ቁጥርህ ትንሽ ነው ወይ ጂኦግራፊ ወይ ምንህ ምናምን ተብሎ ወይ ደግሞ ሰፊም ሆነ የመልማት አቅም የለህም አለህ ምናምን የሚለው ኮንሲደሬሽን ውስጥ የማይገባበት ነው ሌሎቹ ጋር ግን ይገባል ነው ግን ወሳኙ ፌደራል መንግስቱ ነው ከተባለ ራስን በራስ ማስተዳደር ከሚለው ጽንሰ ሐሳብ ጋር አይጋጭም እሱም በሚከለክል ሁኔታ አይደለም አሁን እኮ ራስን በራስ ስታስተዳድር እኮ ለምሳሌ ዞን ከሆንክ ታስተዳድራለህ እኮ የግድ ክልል መሆን የለብህ በዞንም በወረዳም በምን ደረጃ እኮ ይፈቀድልሃል እድገት ስትፈልግ ነው አሁን ለምሳሌ ከዞን ወደ ክልል ልምጣ ስትል ስታተስ ዞን የሆነው በፊት እኮ በምክንያት ነው አይደለ ስለዚህ ያን ምክንያት መፋቅህን ማሳየት አለብህ ነው እንጂ እኔ አሁን በበኩሌ ራስን በራስ ማስተዳደር ማለት ዋናው ነገር የምትዘረጋው ጋቨርንመንት ኔቸር ነው እንጂ የሚወስነው
ክልል መሆንህ ለምሳሌ አሁን ኢትዮጵያ ውስጥ በህዋትም በሆኑም ዘመን ውሰድ አሁን ክልሎች ክልል ስለሆኑ አውቶኖሚስ ናቸው ይባላል እንዴ አይደለም እኮ ከፍተኛ ሴንትራሊዝም ኮሉዚ ያገር ያለው የፋይናንሻል በል የኢኮኖሚ ፖለቲካ በጣም ነው ሴንትራሊዝም ያለው ህዋት ምን እንደሚለው ክልል ፍቃይ ይፈቅድልና በዲሞክራሲያዊ ፌዴራሊዝም ነው በዲሞክራሲያዊ ሴንትራሊዝም እንደዚህ ይዛል ስለዚህ ዋናው ቅንነቱ ካለ ሰዎች ራሳቸው ማስተዳደር አለባቸው ብለ እዚህ ውስጥ ነው ዋናው ነገር እንጂ ስትራክቸር ጉዳይ አይደለም ስለዚህ ምንም አንተና አይደለም ችግሩ እንግዲህ ሁሉ ጊዜ እንደምናደርገው ምክር ሐሳቦችን አስቀምጠን ማለፍ አለብን አይደለ ይጠይቃሉ ባለ ስልጣናቱ ማውራት ብቻ ነው እንዳይሉ መፍትሄዎች ማስቀመጥ ስላልልብን አሁን ኢትዮጵያ ውስጥ ደቡብ ክልል ውስጥ በትኩረት እንዳየ ነው ላሉት ችግሮች መፍትሄ ሊሆኑ የሚችሉ ነገሮች ምንድናቸው እኔ አሁን መፍትሄው ምን ነው አንደኛ ህዝቡ ክሬዲት ያስፈልጋል በአገር መጥፎ ሰዓት ዝም ያለ ህዝብ ነው ስለዚህ ያንን ጨዋነት በሚጠብቅ ሁኔታ ነው መንግስት ሪአክት ማድረግ ያለበት እየሱን አሁንም ደግሜ መናገር ፈልጋለሁ ሁለተኛው እንደ ሶሉሽን ምንድነው መንግስት ይሄዳ ያለው ነው ሲታዘብ ፖለቲካዊ መፍትሄ ለመስጠት ነው ጥያቄው ግን ህገ መንግስታዊ ነው አሁን በጀርመንኛ ከተጠየቅ በጀርመንኛ በፈረንሳይኛ ከተጠየቅ በፈረንሳይኛ ነው መመለስ ያለብህ እንጂ በፈረንሳይኛ ስትጠይቅ በአማርኛ ከመለስ ቃል ተግባብቶ ምንም ልትግባባት ይችላል ስለዚህ ህዝቡ እየጠየቀ ያለው የህገ መንግስት ጥያቄ ነው ህገ መንግስቱ ይፈቅድልኛል ነው ስለዚህ በህገ መንግስታዊ መንገድ ነው መመለስ ያለብህ ወይ ደግሞ መፍቀድ ነው ያለብህ አሁን ሁለት አማራጭ ነው ያለው በህገ መንግስታዊ መንገድ ከሄድክ ህገ መንግስታዊ ጥያቄ ስለሆነ እነዚህ ሰዎች ክልል የማግኘት መብት አላቸው ወይ ክልሉን መፍቀድ ወይ ደግሞ ህገ መንግስቱን ሪቫይዝ ማድረግ ነው አማራጩ እንጂ አሁን መንግስት እየሄደበት ያለው አደገኛ አካሄድ ነው ፖለቲካዊ መፍትሄ ለመስጠት ከዛ ካድሬ ትልክና አሁን ይሄ በኢህአዴግም ዘመን የነበረ ነው ለምሳሌ ጉራጌ ረበሸ ብለው ካሰቡ አንድ ጉራጌ የሆነ ካድሬ የፈረደበት ሂድ እየተሰደብክ ምን እያልክ ማሳመንህ ነው ይባላል በጣም መከራ ነው መታየው ካድሬ መከራ ይባላል ፌስቡክም ላይ ተቆነ ትላካለ አሳምነህና ተሳክቶ ልክ አሳምንክ እንኳን መፍቴ ግን አይደለም ይሁን ለቀን ይነሳል ያረካ ህዝብ ዝም ብሎ አይቀመጥልህ ተዳፍኖ ነው የሚጠብቁ ልክ አይደለም ረመጥ ማዳፈን ነው ስለዚህ ምንም እንትን የለውም አንደኛ ተጀምሯል የተሰጣቸው ክልሎች አሉ ስለዚህ እሱን ህዝብ በሚፈልገው መንገድ በክላስተር ነው በሚፈልገው በፖለቲካዊ መንገድ አይደለም ጥያቄው ህገ መንግስታዊ ነው ህገ መንግስታዊ መልስ መስጠት ነው ስለዚህ መፍቴው ወይ ክልሎቹን መስጠት ወይ ህገ መንግስቱን ሪቫይዝ አረጋለሁ እሱ ደግሞ አይሆንም ምን ጥያቄ የለውም የዚህ የኢስታብሊሽመንት የህገ መንግስቱ ዘበኛ ነኝ ነው የሚለው በጣም ብዙ ጊዜ ስለዚህ ከሆነ እሱን ፕሩቭ ማድረግ አለበት የህዝቦችን እንትን በመመለስ ማለት ነው እና ይሄ ነው እኔ እንደዚህ ነው የምለው በተጠየቀው መንገድ መጠየቅ እና ህገ መንግስታዊ መልስ መስጠቱ ነው እንጂ መፍቴው ወታደራዊ መጀመሪያ ፖለቲካዊ ይሞከራል ክላስተሩን ይሻላችሁ ይሄ ነው እኔ ያውቃለሁ አትበለኝ ነው የሚለው ህዝቡ ደግሞ እኔ ያውቃለሁ ለራሴ ነው ስለዚህ እሻይ ደም አይሰማ እሱን ፖለቲካዊ መፍቴ መስጠቱ ከዛ ደግሞ እንደሆነ ምን ይቀጥላል በየፈራለው ወታደራዊ መፍቴ ምን ይሰጥ ይችላል እሱ ጥሩ አይደለም እና ይሄን ምንለው ዞንም ለሚጠይቁ ለየወረዳም ለሚጠይቁ ክልልም ለሚጠይቁ የደቡብ አካባቢ ጠያቂዎች ነው ይሄን ምናወራው ስለዚህ የዞኑንም የክልሉንም የወረዳውንም ቢሆን ዊስኮንሰንት ህዝቡን ወርዶ ካድሬን ሳይም ተነጋግሮበት ክክል ህዝቡን ወርደ ጥያቄያቸው ህገ መንግስታዊ መሆኑን ተቀበለ ህገ መንግስታዊ መልስ መስጠት አይ አንሰጥም ከተባለ ደግሞ ህገ መንግስቱን ቻሌንጅ ሊደረግ እንደሆነ ፕሩቭን የሆነ ነገር አሳይተህ ይውላሉ ያድራሉ የደቡብ ህዝቦች ታይቷል በጦርነቱም ጊዜ ውለው አድረው ታይቷል ስለዚህ አስቸጋሪ አይደለምና ወደ አስቸጋሪ ነገር ከመግባት በፊት ሰከን ብሎ ማሰቡ በጣም አስፈላጊ ነው ባይ ነኝ ቀደም ያልሻቸው ነገሮችን እስዚህኛ ሀገር መተግበር አይቻልም ለምሳሌ ህገ መንግስቱን ተስፋ እናድርግ ካልን ስርዓቱ ስለሚፈልገውም ፕሮሰሱም ሊቆይ ስለሚችል ረጅም ጊዜ ሊወስድ ይችላል ግን የተወሰኑ ሬጉሌሽኖች በእንደዚህ አይነት ኬዞች ላይ ማንሳት ለምሳሌ ክልል ብትሆኑ ራሳችሁን በራሳችሁ ለማስተዳደር ኢኮኖሚካሊ ምን ያህል ጠንካራ ናችሁ ያንን ክራይቴሪያ ማስቀመጥ የሚችል ህግ ማስቀመጥ አይነት ነገሮች ኤክስትራ ኮንስቲቱሽናል ይሆን ይባላል ህገ መንግስቱ እኮ እንዳልኩ ነው ዝርግት አድርጎ ነው የሰጠው ማለት እሱን ነው ጠይቅ በራስህ ሎካል በዞን ምክር ቤት ማለት ነው በዞን ምክር ቤት አስወስን ከዛ በኋላ ያውቀው ዘንድ አይነት ነገር ነው ያውቀው ዘንድ ለክልል ምክር ቤትና ለፌዴሬሽን ላክ ከዛ በኋላ አይ አላቅም ብሎ ዝም ካለህ አውጅ ነው አሁን እንዲህ እዚህ ድረስ መብት የተሰጠው ልቀንስ ስትል ኤክስትራ ኮንስቲቱሽናል ወንጀል ነው እየሰራህ ያለው መቀነስ አትችልም እንዲቀነስ ሆኖ አይደለም ህገ መንግስቱ የተጻፈው እኔ ኮሚልህሱን ነው ይሄ ነገር ጉዳት አለው ብለህ ካሰብክ ህገ መንግስቱ ሪቫይዝ ማድረግ እንጂ እነሱን መብታቸውን መጋፋት አትችልም እና እንዳልከው አዋጅ ማውጣት ምናምን ይቻላል ከህገ መንግስት በመለስ ግን የሚወጣው አዋጅ ህጉና ከህገ መንግስቱ ጋር መጣጣም አለበት አሁን አንተ ያልከው ግን አይጣጣም በሱ መንገድ እንሂድ ከተባለ ኢኮኖሚካሊ እንትና ኢኮኖሚ አይደለም ዋናው ቋንቋና ዘውግ ካለኝ
ዘውግ የሚያስብልኝ ቋንቋ አስካለኝ ድረስ ፖቴንሻሊ ምንድነው ክልል ይኖረኛል ነው ብሎ ቢከራከሩ ምን ተመልሳለ? ምክንያቱም ኢኮኖሚክ ቢንግ ነው ሰው ብሎ የሚያስብ አይደለም ኮንገ መንግስታችንኛ ኢቲክ ቢንግ ነው ብሎ ነው የሚያስበው። በቃ ኢቲክ ነው ተሟላለት ተብሎ ነው የሚታሰበው። ለዛ ነው ጥሩ መስኪ ጥሩ ይት ነበር ብዬ ተስፋ አደርጋለሁ። የኔ ጥያቄዎች እዚህ እነዚህ ነበሩ። ምትጨምሩ ነገር ካለ እናጠቃለል። አዎ ነው የሚለኝ ጨርሻለሁ። ጥሩ ድቤተሰቦቻችን እናንተም እንግዲህ ከኛ ጋር ቆይታችሁ እስከ ፍጻሜ ድረስ ለተከታተላችሁ እጅግ አድርገን እናመሰግናለን። በሌሎች ፕሮግራሞች ደግሞ እንገናኛለን። እስከዛው ግን ሰላሙን ሁሉ በመመኘት በዚሁ እንሰናበታችኋለን።